ሳይድ በኩል እንትን ቪሲሲ እና ግራውንድ የሚል ነበር በጎን በኩል ማለት እሺ እና ኢምፖርት ያደረኩት ላይብራሪ ላይ የሉም ቪሲሲ የሚለው እንትን ገመድ የላትም እና ከአልትራሶኒክ ከ5 ቮልቱ አምጥቼ እሷ ጋር ላስገባ ስሞክር ማስገጃ ስለሌለው ኡኖ አንተውኳትና አርዱይኖ ሜጋ ከዛ በቪሲሲ ከሚለው ጋር አገናኘ ለአልትራሶኒክ ሴንሰሩ ነው ለመስጠት እንትን ያልከው? አዎ እንትኑ ይሄ ቦርዱ ዋናው አርዱይኖ አለ አይደል ኡኖ እና በራይት በኩል እነዚህ ቁጥሮችን አጣራ ከኤልሲዲ ጋር የምናገናኛቸው እና በሌፍት በኩል ቪሲሲ እና ግራውንድ ነው እና ኡኖ ላይ የለም ቪሲሲ የሚለው ማለት አለ ስሎቱ ግን ገመድ ነገር የለም እና እሷን ሳውጣት ጊዜ ሜጋውን እንደዛ ከሆነብን ምንም ማለት አይደለም። ፓወር አርዲኖ ለሁሉም ይሰጥልሃል። ዝም ብለህ ተርሚናል ውስጥ የሚለው ውስጥ ትገባና ተርሚናል ውስጥ ፓወር የምትላለች ፓወር የምትለዋን ሰሌክት አድርገህ ለምትፈልገው ፓወር መስጠት ትችላለህ ማለት ነው። የምትፈልገውን ቮልቴጅ አጋር 5 ቮልት 12 ቮልት እንደ ስፔሲፊኬሽኑ ማለት ነው። አልትራሶኒክ የሚሰራበት ቮልቴጅ 5 ዝም ብለህ ደግሞ ማጣቅ ከሆነ የአልትራሶኒክን ዝም ብለህ ፓወር ብለኸው ዝም ብለህ ስታገናኘው የሚያስፈልገውን ፓወር ራሱ ላይብረሪው ከራሱ ይወስድና እዛው ይጠቀምበታል ማለት ነው። ሶ የግድ ከአርዲኖም ባይሆን የምትሰጠው ፓወር የምትለዋን ተርሚናል ተርሚናል ከሚለው ሴሌክሽን ውስጥ ፓወር የምትለውን መርጠህ ዝም ብለህ ብታገናኘው ከቪሲሲም ጋር መስራት አለበት። ገባ አባባሪ? ኦኬ ፓወር የሚለውን ከእንትኑ ጋር ከአርዱይኖ ጋር ነው ማገናኘው አርዱይኖ የለውም ማለት አርዱይኖ ነው የለም ፓወር የሚል ግን ከቪሲሲ ኢንትራሶኒኩ ጋር ማለት ነው። ከዛ ኡኖን ተጠቅሜ ማለት ነው። ኡኖን ተጠቅሜ ፓወር የምትለው ተርሚናል አውጥቶ ፓወር በምትለዋ ተርሚናል ቀጥታ ለምትፈልገው ለአርዲኖ ሳይሆን ከአርዲኖ ፓወር እንደሚያገኝ አድርጎ ሲሙሌት ያደርግልሃል። ገባ ምል አርዲኖ አንድ ላይ ማለት ነው። እሺ Alright, so I think መጀመር እንችላለን የዛሬውን ፕሬዘንቴሽን። I guess እንደዛ ይሻላል። ታያችኋል? ኦልራይት ዛሬ ስለ ኮሚኒኬሽን ፕሮቶኮል ነው የምናወራው። እንግዲህ ትንሽ ወደኋላ አመጣጣችንን በፊት ጀምሮ ትንሽ ሪካፕ ልሰድላችሁ። ሮቦቲክስን ምን እንደሆነ ዲፋይን አደረግን፣ ምን አይነት ቴክኖሎጂ እንደሆነ አንደርስታንድ አደረግን፣ አይኦቲን ዲፋይን አደረግን፣ አንደርስታንድ አደረግን። ከዛ በኋላ we went to
ኮንትሮል ሲስተምን አወቅን፣ ሴንሰሮችን አወቅን፣ አክቹዌተሮችን አወቅን። ኤንድ እነዚህ እንዳለ አይ ቲንክ ለሮቦቲክስ አንድ ግብአት ይሆናሉ የሚለውን ፓርት አንደርስታንድ አድርገን እነዚህን ሁሉ ከኢንፑት እና ከአውትፑት ዲቫይሶች ጋር አንድ ላይ ያቀላቅለን ኤኒ ሮቦቲክስ ፕሮጀክት መስራት እንደምንችል፣ ከዛም ሃርድዌር እጃችን ላይ ባይኖር ሲሙሌሽን ኢንቫይሮንመንቶችን መጠቀም እንደምንችል፣ ከዛም ሲሙሌሽን ኢንቫይሮንመንት መካከል ፕሮሰስ የሚባል የኤሌክትሮኒክስ እና ኤሌክትሪካል ኮምፖነንቶችን ሲሙሌት የሚያደርግልን ሶፍትዌር ተዋወቅን፣ እሱን አየን። ሞር ፎከሳችን እስካሁን ያለው እንግዲህ አንደርስታንዲንግ ይሄ ኤሌክትሮኒክስ እና ኤሌክትሪካል እና ኮንትሮል ፓርት ነው። ሰምሃው ሜካኒካል ኮምፖነንቶች ላይ ፎከስ አላደረግንም። ሜካኒካል ዲዛይን ላይ አላወራንም። ሲንስ ሮቦቲክስ ሜካኒካል ኮምፖነንትን አድ ስለሚያደርግ ያው ካለው ታይም አንጻር ነው። ሶ በሚቀጥለው ሴሽን ሞዴል ቤዝድ ዲዛይን በምንማርበት ጊዜ ያው ሞዴሎች የት እንደሚገኙ ሃይላይት እሰጣቸዋለሁ እና ሞዴሊንግ ሶፍትዌሮች ኤኒቲንግ ሞዴል ማድረግ ከፈለጋችሁ እንዴት ሞዴል ማድረግ ትችላላችሁ የሚለውን እናንተ ብትገፉበት ይህን ያህል ሞዴሊንግ ኮምፕሊኬትድ ነገር አይደለም። ኤንድ በጣም ለአንድ ሴሽን ወርድ የሚያደርግ አይነት ታይም ነው ብዬ ስላላመንኩበት ነው። ኤኒባዲ ቲዩቶሪያል አይቶ ሞዴል ማድረግ ይችላል። ምንም ከጀርባው ኮንሰፕት የለም። ኢትስ ጀስት ሶፍትዌር መማር ነው። ኤንድ ስፔሻሊ ደግሞ ሾርት ከቶች አሉት። ኦፕን ሶርስ የሆኑ ዲዛይኖች፣ ኦፕን ሶርስ የሆኑ ኮዶችን እንደምንጠቀሙላ ኦፕን ሶርስ የሆኑ ሞዴሎች አሉ። እነሱ ሞዴሎች የሚገኙባቸውን ሶፍትዌሮች እና ላይክ ቪዥዋል ወርክ ፍሎን ላይክ ስራ ላይ ብትሆኑ እና በዲአይዋይ ሌቨል አንድ ፕሮጀክት ለመስራት ብትፈልጉ መከተል ያለባችሁን ወርክ ፍሎ ባለፈው ልክ ፕሮሰስ ላይ እንዳየ ነው። ቤዚክ ወርክ ፍሎ አንድ ነገር ሲሙሌት ለማድረግ በሜካኒካሉ የምናያለን። ግን አሁን ወደ ኢንተርኔት ኦፍ ቲንግስ በምንመጣበት ጊዜ አንድ ክሪቲካል ፖይንት ማውራት ይኖርብናል። which is ኢንተርኔት ኦፍ ቲንግስ ያለ ኮሚኒኬሽን አይሰራም። ሶ እነዚህን እስካሁን ደስ ያየናቸው ኮንትሮል ሲስተም ያላቸው፣ ሴንሰር ያላቸው፣ አክቹዌተር ያላቸው እና ራሳቸው ላይ ሶፍትዌር ያላቸውን ሲስተሞች አንድን ቲንግ ስማርት ካደረግነው እነዚህን ቴክኖሎጂዎች ተጠቅመን ስማርት ካደረግነው then ኢንተርኔት ኦፍ ቲንግስ ሲሆን way of communication between other things የራሳቸው ኮንትሮል ሲስተም ያላቸው፣ ሴንሰር ያላቸው፣ አክቹዌተር ያላቸው ሁለት ወይም ሶስት ሲስተሞችን ዴታ እንዴት እንዲላላኩ ማድረግ ይቻላል የሚባለው ነገር ዛሬ እናያለን ማለት ነው። ኮሚኒኬሽን ምን ማለት እንደሆነ፣ ኮሚኒኬሽን ፕሮቶኮሎች ምን ማለት እንደሆኑ፣ ስንት አይነት አሉ፣ አድቫንቴጃቸው፣ ዲስአድቫንቴጃቸው የሚለውን እናያለን ማለት ነው። ራይት ሶ ይሄንን ካደረግን በኋላ በሚቀጥለው ክላስ ልክ ባለፈው አክቹዌተር፣ ሴንሰር ሴንሰር አክቹዌተሮችን እና አውትፑቶችን እንዳሳየዋችሁ እና አሳይመንት ኢንፑት እና ሴንሰሮችን ጨምራችሁ እንድትሰሩ ባደረግኩት መሰረት አሁንም ደግሞ በኮሚኒኬሽን ላይ then we can talk about የሆኑ ሁለት ታይፕ ኦፍ ኮሚኒኬሽኖችን ዴሞ አደርግላችኋለሁ የሚቀጥለው ሴሽን ላይ። ከዛ እናንተ ደግሞ የሚቀጥሉትን ሁለት ትሞክራላችሁ። then I think የሚቀጥለው ሳምንት will be the end of the class. so ቅዳሜ ላይ ማክሰኞ ላይ ፕሮጀክቶቻችንን እንመርጥና እስካሁን አክቲቭሊ ፓርቲሲፔት ሲያደርጉ የነበሩትን ተማሪዎች ግሩፕ ሊደር አድርገናቸው አንድ የሆነ ፕሮጀክት እንዲሰራ አይ ቲንክ 8 ወይ የሆነ ያህል ሰው አክቲቭሊ ፓርቲሲፔት ካደረገ አይ ዶንት ኔሰሰሪሊ ሲ ከዛ በታች ዲቫይድ ማድረጉ ወይ በሁለት ግሩፕ እንከፍለውና ሁለት ፕሮጀክቶችን እንድንሰራ እናደርጋለን ማለት ነው። right if you have any question take ትችላላችሁ እዚህ ጋር። alright so ኮሚኒኬሽን ፕሮቶኮሎች ምንድን ናቸው የሚለውን ጥያቄ ስንጠይቅ መጀመሪያ ወርዱን ራሱ ዲፋይን በማድረግ ወይም ዲቫይድ ኤንድ ኮንከር እናድርገው ሙሉ ተርሙን እንከፋፍለውና አንደርስታንድ ለማድረግ ወርዶቹን ከፋፍለን እንትን እንበል። ኮሚኒኬሽን ያው ሁላችንም ዓለም ላይ ያለ ነገር ከሂውመን ቢንግስ ጀምሮ ሁሉም ነገር ኮሚኒኬት ያደርጋል ቢትዊን ሁለት ኢንቲቲስ ኢንፎርሜሽን ትራንስፈር ማድረግ ማለት ነው። በዴታ እና በኢንፎርሜሽን መካከል ያለው ልዩነት you guys know that. so
ይሄ ደግሞ ወይ ፊዚካል ሚዲየም ኖሮም ሊሆን ይችላል፣ ፊዚካል ሚዲየምም ሳይኖር ኮሚኒኬት ማድረግ ይችላል። እንግዲህ የሂውማን ሲቪላይዜሽን አሁን ባለንበት ጊዜ ዌዘር ያ ፊዚካል ሚዲየም ዌዘር አየር ቢሆን ፍሉድ ቢሆን ወይም ደግሞ ሶሊድ ቢሆን ሊኩዊድ ቢሆን ቫኪዩምም ቢሆን ኦልሬዲ ኮሚኒኬሽን ያለ ምንም ቤሪየር እስካሁን ድረስ ኮሚኒኬት ማድረግ ችለናል ማለት ነው። ያው ኤፊሽንሲው ቢለያየም ሰው ኮሚኒኬሽን ማለት ጀስት ፕሮሰስ ኦፍ በሁለት ኢንቲቲዎች መካከል ኢንፎርሜሽን መላላክ ማለት ነው። ፕሮቶኮል ደግሞ ማለት እያንዳንዱ ቋንቋ እንደማለት ነው። አሁን አማርኛ ቋንቋ፣ እንግሊዝኛ ቋንቋ፣ ኦሮምኛ ቋንቋ እንደሚባለው ስቲል ሰዎች ኮሚኒኬት እንደሚያደርጉ ሁላ ኤሌክትሮኒክሶችም እነዚህ ሲስተሞችም ኮሚኒኬት በሚያደርጉበት ጊዜ አንደኛው ሲስተም ኮሚኒኬት እንዲያደርግ የተሰራበት መንገድ እና ሌላኛው ሲስተም ኮሚኒኬት እንዲያደርግ የተሰራበት መንገድ አንድ ላይ የሚግባቡበት ማግባቢያ ህግ ማለት ነው ፕሮቶኮል ማለት። ሶ ሩልስ ሬጉሌሽንስ እና ሲንክሮናይዜሽንስ የሚባሉ ነገሮች ፕሮቶኮል ያስብሉታል ማለት ነው። ሶ አሁን ኮሚኒኬሽንን አውቀናል። ኮሚኒኬሽን ፕሮቶኮል ምንድን ነው ብንባል በሁለት ኤንቲቲዎች መካከል ዴታ ለመላላክ ያሉት ሩልስ ኤንድ ሬጉሌሽንስ ሴት የተደረጉ ማለት ናቸው ማለት ነው። ሶ the most high level general explanation of communication ዋየርለስ እና ዋይርድ ኮሚኒኬሽን ብለን ለሁለት ልንከፍለው እንችላለን። ሶ ዋየርለስ ኮሚኒኬሽን ከቃሉ እንደምናየው ያለምንም ፊዚካል ሚዲየም ወይም ይሄንን እዚህ ጋር ፊዚካል ሚዲየም የሚባለውን ዋየርለስ ስለተባለ ፊዚካል ሚዲየም የለም ማለት ትንሽ ዴፊኒሽኑ ላይ አንድ ኪ ኢንፑት ማየት ያለብን አየር ፊዚካል ወይም አየር ማለት በራሱን የቻለ ሚዲየም ነው። ውሃ በራሱን የቻለ ሚዲየም ነው። ሶ ሎንጊቱዲናል ዌቮች አሁን ሬዲዮ ዌቮችን በምናይበት ጊዜ ስቲል ዋየርለስ ኮሚኒኬሽን ናቸው። ዋየር የለም there is no solid wire የሚለውን የያዘው ወይም ደግሞ በሂት ደግሞ የምናስብበት ጊዜ ኮንቬክሽን ኮንዳክሽን የምንላቸውን ኮንሰፕቶች አሉ። ሶ በማቴሪያሎች ሶሊድ የሆነ ኮንታክት ተጠቅሞ ማቴሪያል ማለፍ ሲሆን ዋየርድ ሊሆን ይችላል። ዋየርለስ ደግሞ የሚሆነው ይሄ ፊዚካል ኮምፖነንት ወይም ሶሊድ ኮምፖነንት በማይኖርበት ጊዜ ነው። ሶ ኤሌክትሮማግኔቲዝምን ደግሞ የምንጠቀም ከሆነ ይክንጎ in vacuum as well without no medium ማለት እንችላለን ማለት ነው። ፊዚካል ሚዲየም የሚለውን እዚች ጋር ትንሽ አብዛኛው ዴፊኒሽን ላይ ፊዚካል ሚዲየም አለ ፊዚካል ሚዲየም የለም ይላል። ግን I mean if you think about it አየር it's a medium, ውሃ it's a medium, it's physical as well. so ይሄንን ኮንሲደር እናድርገው። ሶ I'm not ይሄን ያህል ዴፊኒሽን ላይ እንትን አይነሳ አይደለም። ግን ኮንሰፕቹዋሊ ዋየርለስ ማለት there is no wire sending that information ከአንድ ኢንቲቲ ወደ ሁለተኛው ኢንቲቲ ማለት ነው። ሶ አንቴና የሚባል ኮንሰፕት በጣም ሁለቱን ይለያቸዋል። አንቴና ኢን ጀነራል ዋየርድ ያልሆነ ኮሚኒኬሽን ካለ ጀስት ዋየርድ ኮሚኒኬሽን ከሆነ ጀስት በአንደኛው ኤንድን ኦፍ ዘ ኤንቲቲ እና በአዘር ሳይድ ያለው ኤንቲቲ ቀጥታ ፊዚካል ኮሚኒኬሽንን ክሬት የሚያደርግልን ኮሚኒኬሽን ዲቫይስ አለ። that's called ዋየር ብለን እናስበዋለን። whereas ዋየርለስ ሲሆን ያ ፊዚካል ኮሚኒኬሽን ዋየርን ተክቶ የሚሰራልን አንቴና ይሆናል ማለት ነው። so that antenna in some way natural ፊኖሜናኖችን ወይም ናቹራል ፊኖሜናኖችን ኤሌክትሮማግኔቲዝምን ሊሆን ይችላል ወይም ደግሞ ሬዲዮ ዌቮችን ሎንጊቱዲናል ዌቮችን በመልቀቅ ሊሆን ይችላል በአንደኛው ሳይድ ደግሞ እዛ ሚዲየም ላይ ያሉ ወይም እዛ ቫኪዩም ላይ ያሉ የተለቀቁ ኤሌክትሮማግኔቲክ ዴታ ሲግናሎችን ወይም ደግሞ ሬዲዮ ሲግናሎችን ዲቴክት ካደረገን በኋላ ዲኮድ ማድረግ የሚችል ዲቫይስ ያስፈልገናል። ሶ ዋየርን የሚተካልን ይህ አንቴና የሚባለው ፓርት ነው ማለት ነው። በሂውመን እንትኑ ላይክ አይ ቲንክ ጉሮሮ ይሁን ምንድነው የድምጽ ቮካሊ ያለን እንትን አለ አይደል? ድምጻችንን ክሬት የሚያደርግልን ኤንቲቲ that represents an antenna on a physical device.
አሁን ኤሌክትሮኒክስ ወይም እንደዛ አይነት ዲቫይሶች ማለት ነው። ከዛ ኢንፎርሜሽን ሰንድ የሚደረግበት ሚዲየም በዋይርድ በሚሆንበት ጊዜ ኢንፎርም ኦፍ ኤሌክትሮኒክ ሲግናል ነው የሚላከው። ይሄ ኤሌክትሮኒክ ሲግናል ክንቢ አናሎግ ወይም ዲጂታል ሊሆን ይችላል። ኦን ዲ አዘር ሳይድ በዋይርለስ በሚሆንበት ጊዜ ቅድም ባልኳቸው ሁለት ነገሮች ነው የሚላከው። ሶሪ ናቲ ወይ መሀል ላይ ለቋርጠ አይ ቲንክ ኢፍ ዩ አር ሼሪንግ ስክሪን ዩ አር ናት ዩ አር ኦንሊ ሼሪንግ ዘ ጉግል ሚት ብቻ ከሆነ ማለት ነው። አም ሶሪ የጉግል ሚት ብቻ የጉግል ሚት ስክሪን ብቻ እያታየኝ ነው። እኔ እንደሚታየኝ አይ ቲንክ ሌሎቹ ደግሞ እንደዛ እያታያቸው ነው። እሱን ብቻ አይ ቲንክ ሼር እያረካው ነው። maybe you will need to stop share now ወይ ድጋሚ choose that tab ወይም choose the window ማለት ነው። አሁንም እንደዛው አይ አሁን ይሻላል። በቃ now we can see the canva ማለት ነው። ካንቫ ማይጀመራችሁ yeah so I think you will need to go back and okay ይሄ ከመጀመሪያ ነው ከሆነ እሺ። አይ መጀመሪያ አይደለም። አሁን ይታያችኋል። አሁን ይታያል። ክሊክ አንዴ ከቻልክ hide the Google Meet ክሊክ አድርገውና now things are 100% cool. All right. So I think definition ስለሆነ ይሄን ያህል እንትን ሚዲያ ያመለጣችሁ ነገር የለም። just እነዚህ ነበር ኤክስፕሌን ሳደርግ የነበረው። so alright እዚህ ጋር ነበርኩኝ። ሁለት ፔጅ ነው ያመለጠን። so everything is off ነው አሁን ያወራሁት ነገር ነው። and ከዛ alright ሞጁሌሽን እና ሞጁሌሽን የሚባል ኮንሰፕት አለ ዋየርለስ ኮሚኒኬሽን ውስጥ። ሶ ኮሚኒኬሽኑ ውስጥ ያለ አንድ ኮምፖነንት ነው። when we are talking about wired component wired communications modulation የሚባለው ፓርት አያስፈልገንም። whereas when we are talking about wireless communication modulation በራሱ አንድ piece of part of the technology ነው። ስለዚህ ይሄ ደግሞ ማለት የራሱን ኮምፖነንት የራሱን ሳይንስ የራሱን እንትን ይዞ ይመጣል። ሶ ሞጁሌሽን ማለት አንድን ኢንፎርሜሽን የሆነ ፊዚካል ፊኖሚና ውስጥ ኢምቤድ ማድረግ አይነት ነገር ነው እና ወይም ደግሞ ከአንድ ፊዚካል ፊኖሚና ውስጥ የሆነን ኢንፎርሜሽን ደግሞ ዲኮድ ማድረግ የሚባለው ኮንሰፕት ነው። ሶ we have የሆነ ሎንጊቱዲናል ዌቭ ካለን እዛ ዌቭ ውስጥ ያንን ዌቭ ተጠቅመን እንዴት ኢንፎርሜሽን እንልካለን ወይም አንድን ኢንፎርሜሽን እንዴት እዛ ዌቭ ውስጥ ኢምቤድ እናደርገዋለን ወይም ደግሞ ዲኮድ እናደርገዋለን የሚባለው ኮምፖነንት ዋይርድ ኮሚኒኬሽን ውስጥ ዋይርለስ ኮሚኒኬሽን ውስጥ አለ። ራስ ዋይርድ ኮሚኒኬሽን ውስጥ ይሄ ሞጁሌሽን ፓርት አያስፈልግም። the information by itself through the wire transmit ነው የሚደረገው ማለት ነው እና ወደ either electrical signal ወይም ዲጂታል አናሎግም ወይም ዲጂታልም ቢሆን through that wire directly ነው send የሚደረገው ያ information. But when it comes to wireless communication, the same signal wired ሊሄድ ያለው signal it has to be embedded in some like I think longitudinal wave ሊሆን ይችላል ወይም electromagnetic wave ውስጥ ኢምቤድ መደረግ አለበት። ከዛም ደግሞ ያ ነገር ተመልሶ መውጣት አለበት ማለት ነው። alright so ታያቻለ አሁን አልጠፋማ። አሁን ይታያል። alright
So when it comes to distances, this wireless communication, it's obviously እንደሚታወቀው እስካሁን ድረስ ኮስሞስ ድረስ መሄድ ጀመረ። እስከ ኮስሞስ ውስጥ ያሉ ነገሮችን ድረስ ኢንፎርሜሽን መላክ ጀምረናል። ከማርስ ኢንፎርሜሽን ወደ ማርስ ኢንፎርሜሽን መላክ ጀምረናል። ሶ ሬንጅ ዋይዝ በጣም ረጅም ሬንጅ አለው። ወይራስ ዋይርድ ኮሚኒኬሽን አጭር ሬንጅ ነው ያለው። በገመድ እንኳን ብንልና ብንወስድ ማክሲመም ከ100 ሜትር በላይ ኢንፎርሜሽን መላክ በጣም እየከበደ ነው የሚሄደው። so there has to be some form of other technologies ለመጠቀም የምንፈልገው ስፔሲፊክሊ ደግሞ ወይ ፋይበር ኦፕቲክስን ላይትን እየተጠቀምን ካልሆነ የ100 ሜትር ያልኳችሁ ቅድም ኤሌክትሪካል ሲግናል በኤሌክትሪካል ሲግናል ለመላክ ዴታ ነው። ኦፕቲካል ግን ሲሆን በደንብ ረጅም ርቀት መሄድ እንችላለን። በገመድ ሌላው ታይፕ ለምሳሌ ስልክ ኢንፎርሜሽኖችን መላክ ይቻላል። እሷ አክቹሊ ረጅም ርቀት መሄድ ይችላል። ግን when it comes to that ዲጂታል የሆነ ፋስት ትራንስሚሽን ባይ ዳይሬክሽናል ምናምን የሚባሉት ታይፕ ኦፍ ላይ በምንሄድበት ጊዜ ስፔሲፊክሊ በአይኦቲ ሴንስ በምናስብበት ጊዜ I think 100 ሜትር is ሪል ታይም ለሆኑ አፕሊኬሽኖች ለመጠቀም 100 ሜትር በጣም እስካሁን ካየሁት ሪፈረንስ 100 ሜትር is the further we can go. Alright, complication ውስጥ expensive እና complicated የሆነው definitely wireless communication ነው። communication ላይ actually በጣም ብዙ ኤክስፐርቶች I think ያስፈልጋሉ ብዬ አስባለሁ። አሁን ቴሌ ውስጥ ብቻ ነው ኮሚኒኬሽን ላይ እየሰሩ ያሉት ወይም ደግሞ በፊልድ በስፔስ ሳይንስ ውስጥ ኮሚኒኬሽን ላይ የሚሰሩ ሰዎች አሉ። ግን ይሄ ሬዲዮ ኮሚኒኬሽን ዲቫይሶቹን ክሬት ማድረግ እና እንትን ማድረግ የሚባለው በኦፕሬተርነት ደረጃ ነው እንጂ በሪሰርቸርነት ደረጃ አሁንም እንደዚህ ብዬ የማወራው it's just to show you a glimpse of what you can create as ወደፊት በምትሄዱበት ጊዜ ኮሚኒኬሽን ፕሮቶኮሎችን በኋላ እናያቸዋለን። ስፔሻሊ ዋይርለስ ኮሚኒኬሽኖች በጣም ብዙ አይነት ፕሮቶኮሎች በየጊዜው ይመጣሉ እና አንድም ፕሮቶኮል ወይ አፍሪካ ውስጥ ወይ በጣም ትንንሽ ሀገሮች ናቸው እነዚህ ፕሮቶኮሎች የሚሰሩት ነገር እና በጣም ዶሚኔት የተደረገ ቴክኖሎጂ ነው። so maybe ፕሮቶኮሉን መፍጠርም it can be somehow career wise communication department ውስጥ እስከ PhD ድረስ የሚካሄድበት አይነት ነገር ማለት ነው። so whether wired or wireless ማለት ነው። right, so ይሄን ያህል ስለ communication differences ካወራን በኋላ let's start with the wired communication እና wired communicationዎችን ደግሞ ለሁለት እንከፍላቸዋለን። we can separate them into inter-system protocol እና intra-system protocol ብለን ለሁለት መክፈል እንችላለን። ያው ቅድም እንዳልኳችሁ wired communication ማለት wire either copper, gold, በጣም ኮንዳክቲቭ የሆኑ ማቴሪያሎችን ተጠቅመን to that material wire የተባለበት ኤክስትሩድ የተደረገ ፎርም ያለው ማቴሪያል ውስጥ ወይም በጣም ትንሽ ሌየር ቲክነስ ባለው ማቴሪያል ውስጥ ኢንፎርሜሽን ሴንድ ማድረግ ይሆናል። so intra system እና inter system ፕሮቶኮሎችን እናያቸው። ከዛ በፊት let's talk about serial እና parallel data transfer. so አሁን we are talking about digital data, so ከአናሎግ ዴታ አልፈናል ማለት ነው right? so digital ዴታን እያሰብን ዲጂታል ዴታ ላይ ሁለት አይነት ዴታ የሚያልፍበት ወይም የሚላላክበት ሲስተም አለ which is serial transfer እና parallel transfer ብለን መክፈል እንችላለን right? so when it's a serial transfer ባለፈው ትዝ ካላችሁ በምናይበት ጊዜ we talked about how እንዴት አንድ ፌኖሜና ወደ ዲጂታል ዴታ ይቀየራል ወይም ሪፕሬዘንት ይደረጋል የሚባለውን አይተናል right? so አሁን አንድን ቁጥር ከሆነ ወይም ቴምፕሬቸር ሊሆን ይችላል ወይም ከዩዘር የሚመጣ ኢንፑትን ፕሬሸርን ሳውንድን ወይም ከካሜራ የሚመጣ የሆነን ቪዥዋል ኢሜጅ ሊሆን ይችላል ወደ ባይነሪ ፎርማት በዜሮ እና በአንድ ቀየር ነው እና
ያንን ፓርት እንዴት ሜሞሪ ላይ እናስቀምጠዋለን ብለን ስለ ሜሞሪ አያናት ሴሽን ነበረች where like 8 ቦክሶች አስቀምጠን በ8 ቦክስ ውስጥ how we can እዛ 8 ቦክስ ውስጥ ባሉ ትራንዚስተር ዳዮዶች ኦን እና ኦፍ እያደረግን የሆኑ ስዊቾችን ዴታን እንዴት ሪፕሬዘንት ማድረግ እንደምንችል like አይተናል። so አሁን the same ቦክሶች ውስጥ የተቀመጠው ኢንፎርሜሽን ወይም ያ ኢንፎርሜሽን የተቀመጠው in forms of a state ነው a state of being on እና off in that specific particular box representing a value የሆነ number ከዛ በዛ መንገድ የተቀመጠውን ኢንፎርሜሽን ከአንድ እንደሱ አይነት ዲቫይስ ወደ ሌላ እንደሱ አይነት ዲቫይስ እንዴት እንልከዋለን የሚባለው ፓርት ነው። በቃ in general communication ማለት the bits level ሲገባ ማለት ነው። so let's think about that 8 ቢት ብለን የከፋፈልነውን ቦክስ በምናስብበት ጊዜ ከዛ 8 ቢት ቦክሶች ውስጥ ማለት እነዚህ 8 ቢት የተከፋፈሉ ቢሆኑ እያንዳንዱ ውስጥ ያሉት ኢንፎርሜሽኖች ወደ ሪሲቨሩ በሚሄዱበት ጊዜ በአንድ ላይን የሚሄዱ ከሆነ አሁን ለምሳሌ 1 2 3 4 5 6 7 8 ቢሆን እያንዳንዱ ቢት በዚህ ውስጥ ተያይዞ ቢያልፍ ልክ እንደ ውሃ ማለት ነው ተያይዞ ቢያልፍ this is a serial transfer እንለዋለን ማለት ነው right a parallel transfer ደግሞ ማለት ይሄ 8 ቢቶች ለእያንዳንዱ አንድ ቢት አንድ ዋየር ቢኖርና በአንድ ጊዜ 8ቱንም ቢት በእያንዳንዱ ዋየር ውስጥ መላክ ብንችል parallel transfer ይሆናል ማለት ነው so እዚህ ጋር 0 1 1 0 0 1 1 1 የነበረውን ዴታ ቀጥታ እያንዳንዱን ወደዚህ በምንልክበት ጊዜ እዚህ ጋር ዲፕሊኬት እናደርገዋለን ማለት ነው so ይሄ ኢንፎርሜሽን ከዚህ ኤንቲቲ ወደ እዚህ ኤንቲቲ በአንድ ሳይክል ውስጥ ተልኳል ወይራስ እዚህ ጋር ግን በ8 ሳይክል ውስጥ ነው የሚሄደው አንድ እዚህ ጋር ይመጣል ወደዚህ ይጠጋል አንድ እዚህ ጋር ይመጣል ወደዚህ ይጠጋል 0 ይመጣል ይጠጋል ከዛ በኋላ ይሄንን 8 ቦክሶች ይሞላውና ይሄንን ነገር እዚህ ጋር ዲፕሊኬት እናደርገዋለን so we have a serial transfer እና parallel transfer አለ so parallel transfer በጣም ኤክስፔንሲቭ ነው because imagine 128 ቢት ዴታ ካላችሁ 128 ዋየር ያስፈልጋቸዋል ማለት ነው so when it goes to like the hardware implementation part of it parallel የምንጠቀምበት ጊዜ አለ serial የምንጠቀምበት ጊዜ አለ so in general ግን between system አሁን ሐሳባችንን ፎከስ ማድረግ ያለብን between system like ወደ IoT ልንገባ ነው እና we have sensors we have actuators we have control system and now we have control የሚያደርግልን embedded device አለን ማይክሮ ኮንትሮለር አለን so ያንን ሲስተም ከሌላ ሲስተም ጋር ኮሚኒኬት ልናደርገው ነው የፈለግነው right so ከዛ ሲስተም ለምሳሌ የመጣ ከሴንሰር የመጣ ዴታ ማይክሮ ኮንትሮለር ውስጥ የሚፈለግበት የሆነ ሜሞሪ ራም ላይ ወይም ተቀምጧል ከዛ ራም ላይ አውጥተን ወደ ሁለተኛው አርዲኖ ለመላክ ነው የፈለግነው alright so ከዛ ራም ላይ ተመልሶ ወጥቶ ይሄ የመጀመሪያው አርዲኖ ላይ ከሴንሰሮች ጋር የተገናኘ ቢሆን alright ይሄ ሁለተኛው አርዲኖ ቢሆን በአንድ ላይን የምናገናኘው ይቀለናል versus በ8 ላይን ማለት ነው ግን if we're talking about ለምሳሌ አንድ ኮምፒውተር ውስጥ በማይክሮ ኮንትሮለሩ መካከልና ሌላ አዲሽናል ፔሪፌራል ጨመርን ብናስብ ዴታ ባሱን መጠቀም የምንፈልግ ከሆነ ሞር ኦፍ የባስ ስትራክቸር ያለው በዚህ ነው በፓራሌል ነው ያለው ማለት ነው ሶ ፒሲያችሁን ከፍታችሁ ብታዩት 64 ቢት 128 ቢት ምናምን ኮምፒውተር 32 ቢት የሚባሉትን ብታያቸው ወይ go down to the microprocessor level 32 እግር 64 እግር መቁጠር ትችላላችሁ ማለት ነው እዛው ስፔሲፊክ እንትን ላይ ነው right so that's the way data flow የሚያደርግበት so ይሄንን ካወራን በኋላ ቤዚክ ተርሚኖሎጂዎችን when it comes to communication ብዙ ቦታ የምትሰማቸው ነገሮች ስለሆኑ like understanding this የትኛውን ኮሚኒኬሽን ለመምረጥ ኢንፑት ይሆናቸዋል ማለት ነው right so communicationዎችን asynchronous እና synchronous communication ብለን በሁለት መክፈል እንችላለን so when it comes to asynchronous communication clock አያስፈልገውም is the key clock አያስፈልገውም in a sense asynchronous ነው ማለት ዴታው start ያደርጋል starting beat አለው ከዛ መሃል ላይ እና ኤንዲንግ ቢት አለው አሁን የቀደማን 8 ቢት ዴታ ከሆነ መላክ የፈለግነው ያቺን 8 ቢት ዴታ ከመጀመሪያው ላይ አንድ ስታርት ቢት እንጨምርበታለን ሁለት ኤንድ ቢት እንጨምርበታለን ከዛ መሃል ላይ ፓርሻል ቢት የሚባላል እንጨምርበትና
8 የነበረውን 11 ቢት ይሆናል ማለት ነው። ያንን 11 ቢት ይሄ ኮሚኒኬሽን ፕሮቶኮል ሲልከው ስታርት ካለ በኋላ በሪሲቨር ሳይድ ያለው የሚመጡትን ቢቶች ሪከርድ ያደርጋል ማለት ነው። ፓርሻል ቢት የምትባለው ደግሞ ወይዘር ከራፕት የሆነ ወይም ትክክል ያልሆነ ዴታ የሚመጣ ከሆነ ፍላግ ያደርጋል። ካልሆነና እሱ ምንም ፍላግ ካላደረገ እስከ መጨረሻው ይጨርስና ኢንድ የምትለዋ ቢት ስትመጣ ኦልራይት በመካከል የነበሩትን 8 ቢት ዴታዎች እዚህኛው ሜሞሪ ላይ ያስቀምጣል ማለት ነው። ራይት this is asynchronous whereas synchronous ደግሞ በሚሆንበት ጊዜ ቅድም ሲልክ የነበረው ቢት በቢት ነበረ ሲልክ የነበረው አይደል? whereas synchronous ደግሞ በሚሆንበት ጊዜ ብሎክ ኦፍ ዴታ ነው በአንድ ጊዜ የሚላከው ማለት ነው። ሶ ቢት ባይ ቢት ሳይሆን የሚላከው ብሎክ ኦፍ ዴታ ነው የሚላከው። ለምሳሌ ያ ብሎክ ኦፍ ዴታ ማለት አሁን በስታርቲንግ ቢት እና በኤንድ ቢት ውስጥ መካከል ትክክለኛ አክቹዋል ዴታውን የላክ ነው ማለት ነው። whereas when we're talking about synchronous ግን ክሎክ አለው which means ሌላ ተጨማሪ ላይን አለው። አሁን የላክንበት አንድ ላይን አለ ሌላ ተጨማሪ ላይን ይኖርና በመካከል እየከፋፈለ ተጨማሪው ላይን ላይ ኢምቤድ የሚደረግ ኢንፎርሜሽን አለ ማለት ነው። እሱን በደንብ እናየዋለን። in general we have general basic ልዩነታቸው asynchronous ሲሆን ክሎክ አይፈልግም በአንድ ዋየር ነው የሚያልፈው ወይም ኢንፎርሜሽኑ መጀመሩንና መጨረሱን እዛው ዋየር ውስጥ ነው ኢንፎርሜሽኑን ኢምቤድ የምናደርገው። whereas when we're talking about synchronous ደግሞ በሚሆንበት ጊዜ ሌላ አዲሽናል ዋየር አለ ዴታው የሚጀምርበትን የሚጨርስበትን በመካከል ላይ ዴታው ፓርቲሽን ካለው ፓርቲሽኖቹን ሪፕሬዘንት የሚያደርግበት ተጨማሪ ሌየር አለው ኢንፎርሜሽን ማለት ነው። ተጨማሪ አንድ ላይን አለው ሰው ሁለት ላይን ነበር ቅድም በአንድ ላይን የነበረውን አሁን በሁለት ላይን ይሆናል ማለት ነው። እንደዚህ ሲሆን we have synchronous የሆነ communication አለ ማለት ነው። so basically እነዚህን UART SPI I2C የምትሏቸውን ኮሚኒኬሽኖች ነው የምታዩት ማለት ነው right so ከነሱ መካከል ከUART ብንጀምር ወርዱ የሚለው ዩኒቨርሳል አሲንክሮነስ ሪሴፕሽን ኤንድ ትራንስሚሽን ፕሮቶኮል አይደል? so አሲንክሮነስ አሁን እንዳልኳቸው ነው ሰው በአንድ ላይ ነው የሚሄደው እያንዳንዱ ዴታ በአንድ ላይ ነው የሚሄደው ክሎክ የሚባል ዴታ የለውም ራይት። ከዛ በኋላ ሪሴፕሽን እና ትራንስሚሽን ላይኖች አሉት ማለት ነው። ሶ ይሄ ሲምፕል የሆነ ኮሚኒኬሽን ፕሮቶኮል ነው። ሁለት አርዲኖችን በዚህ ማገናኘት ይቻላል። ራስቤሪ ፓዮች ኤኒ ማይክሮ ኮንትሮለር የምንላቸው ባለፈው ስናወራ ማይክሮ ኮንትሮለር ውስጣቸው they have RAM አላቸው ሮም አላቸው ማይክሮ ፕሮሰሰር አላቸው ማይክሮ ፕሮሰሰር ውስጥ ALU ዩኒት አለ ሬጂስተሮች አሉ ምናምን ብለን እንዳወራ ነው ሁላ as a microcontroller a way of communicate የሚያደርጉበት ደግሞ communicate የሚያደርጉበት ሜተድ አላቸው። ሶ ባለፈው ቡት ሎደር ብለን አውርተን ነበረ ከኮምፒውተር ከሌላ ዲቫይስ ነው መጥቶ ማይክሮ ኮንትሮለሩ ላይ ወደ ሮሙ ላይ ሪድ ኦንሊ ሜሞሪ ላይ ቀጥታ የሆነ ኮድ ይቀመጣል ብለናል። ከዛ በኋላ እሱን ኮድ ነው ያ ማይክሮ ፕሮሰሰር without the help of ያንን ኮድ ካስቀመጠው ኢንቲቲ እርዳታ ውጪ ያንን ኤክሲኪዩት ማድረግ የሚችለው። ግን አሁን የምናስበው መጀመሪያ ያንን ኮድ በምን አይነት መንገድ ነው እዛ ሮም ውስጥ የከተት ነው ወይም from that entity from that other device ወደዚህኛው separated device በመላክ ነው ሲባል this is where communication comes in and this is every microcontroller communicate የሚደረግበት means አለ። አሁን for example Arduino ከሆነ ባለፈው እንዳለው we talked about this USB ነው communicate የሚያደርገው። so USB it's a communication protocol ማለት ነው። so ከአርዲኖ IDE የሚመጣውን ባለፈው hex ፋይል ያላትን hex ፋይል ከፍተን ያየናትን በባይነሪ ቀይሮ በUSB ፖርቶች ውስጥ ነው የሚልከው። so when you go deep down in the USB it's just 4 wires or 5 wires that are sending this data ማለት ነው አሁን በመላችሁ ፕሮቶኮል ማለት ነው። ከዛ on the Arduino board side as well በዩኤስቢ ሳይድ ያንን ተቀብሎ ሰርኪዩት ቦርዱን ገልብጣችሁ ብታዩት ከአርዲኖ ጀርባ ዩኤስቢ ከሚገናኝበት ፖርት ቀጥታ የሆነ ዋየር ወጥቶ ማይክሮ ኮንትሮለር ውስጥ ይሄዳል ማለት ነው። that's the specific communication line, all right? that's the communication line we're talking about. አሁን whether አንድን አርዲኖ ዋየርለስሊ ከሌላ አርዲኖ ጋር መናገናኘው ብንል ዋየርለስሊ ማይክሮ ኮንትሮለሩ ላይ መግባት አይችልም። all right? wirelessly microcontroller ላይ መግባት አይችልም። so we have a wireless adapter ቅድም ያልነው ያ modulation device የሚሰራ አለ ያለው from that
ሬዲዮ ዌቭ የተቀበለውን ዴታ ወስዶ ወደ ባይነሪ ከቀየረው በኋላ አይደር ዩአርት ኮሚኒኬሽን ይጠቀማል ወይ ኤስፒአይ ኮሚኒኬሽን ወይም አይ2ሲ ኮሚኒኬሽን አክሰስ አድርጎ ነው ወደ ማይክሮ ኮንትሮለሩ የሚሄደው ማለት ነው። ሶ this is a very fundamental የሆነ የኮሚኒኬሽን ፕሮቶኮል ማለት ነው። ራይት ሶ ይሄንን በምናይበት ጊዜ ቅድም እንዳልኳችሁ እነዚህ ናቸው ዴታዎች። አሁን ይሄንን በምናይበት ጊዜ ሃይ እና ሎ ብሏል ማለት ነው። ሶ ሃይ እና ሎ ማለት ይሄ ነገር 1 1 1 0 አይደል? 1 0 1 0 ይሄ ነው ዴታው ማለት ነው። this is the data right? ከዛ እዚች ጋር ማን አለች? ፓርቲ ብትባለው ቅድም ያልኳችሁ ቢት አለች። ከዛ እዚህ ጋር ስቶፕ የሚል ቢት አለ፣ then ስታርት የሚል ቢት አለ right? ሶ ይሄ ነው ትራንስሚት የሚደረገው ማለት ነው። ሶ ይሄንን አንደርስታንድ ለማድረግ ይሄንን ቪዲዮ እና we have ዴታ ባሳችን የሚመጣልን አሁን ይሄ ፓራሌል ኮሚኒኬሽን ነው። ቅድም ያለው ፓራሌል ኮሚኒኬሽን ነው። ሶ ከዚህ ፓራሌል ኮሚኒኬሽን ይሄ ዴታ ባሳችን ደግሞ ማለት ለምሳሌ ቅድም እንዳልኳችሁ ማይክሮ ኮንትሮለራችን 8 ቢት ከሆነ ያ 8 ቢት ዴታ መላክ ይችላል ከተባለ ቅድም እንዳልኳችሁ በ8ቱ ፖርቶቹ ቀጥታ ምን መላክ ይችላል? ዴታ መላክ ይችላል ማለት ነው። from that microprocessor not controller processor ያ ማይክሮፕሮሰሰር በ8 ቢት ዴታውን መላክ ይችላል። if you remember እዛ ቪዲዮ ላይ መጀመሪያ ስናይ ማይክሮፕሮሰሰሮች ውስጣቸውን ገብተን በምናይበት ጊዜ ዴታ ባስ የምትል አድሬስ ባስ እና ሲሪያል የሆነ አንድ ደግሞ ሶስተኛ ባስ የሚባለው ኮንሰፕት አለ። እነዚህ ባስ የሚባሉት ኮንሰፕቶች ፓራሌል ኮሚኒኬሽን with the microprocessor and the outer world ናቸው። ከዛ የሚመጣ ይሄ ተደምሮ ተቀንሶ ከሴንሰር መጥቶ ወይም ወደ አክቹዌተር ሊላክ የታሰበን ዴታ አምጥተን በዩአርት ለመላክ ከፈለግን then this is the protocol and exactly this is the device. all right, UART communication deviceዎችን ብታያቸው እነዚህ አይነት ናቸው። so they send this data 8ቱን ዴታ ይልካሉ። 8ቱን ዴታ ከላኩ በኋላ ግን በአንድ አድርገው ነው የሚሉት። so here is a transmission እና receiving port ነው right? ከትራንስሚሽን ወደ ሪሲቪንግ ይሄዳል ማለት ነው right? ከትራንስሚሽን ወደ ሪሲቪንግ ቅድም እንዳልኳችሁ ከቢት 0 ከዛ 1 ከዛ 2 ከዛ 3 ከዛ 4 ከዛ 5 ከ6 እስከ 7 ድረስ ከዛ በኋላ ፈርስት ኢን ፈርስት አውት የሚባል ፕሮቶኮል ነው የሚጠቀመው ማለት ነው። መጀመሪያ ይገባ መጀመሪያ ይወጣል። በፈር የበፈር ሲስተም አለው። አሁን ይሄ ቀጥታ እዚህ ላይ ከመጣ ሁሉም መተው እዚህ ላይ ስቶር ከተደረጉ በኋላ ዘን አንድ በአንድ ይላካሉ ማለት ነው። መጀመሪያ የገባው መጀመሪያ ይወጣል right? so this is a way of store አድርጎ ወደዚህ ልኳል ማለት ነው። so ይሄ type of communication እንዴት ነው? እስካሁን ማውራው ነገር ክሊር ነው? if you have any question ማስቆም ትችላላችሁ right? እንትኑን እያየሁት ስላልሆነ የቴክስቱን እያየሁት ስላልሆነ just if you have any question ልታስቆሙኝ ትችላላችሁ። all right, so we have a simplex የሚባል አለ which is ከአንደኛው ሳይድ ብቻ ትራንስሚተር ነው፣ አንደኛው ተቀባይ ነው ማለት ነው። so simplex ማለት ይሄ ነው። አንደኛው ትራንስሚት ያደርጋል፣ አንደኛው ሪሲቭ ያደርጋል። this is just one wire right? half duplex እና full duplex ደግሞ የሚባሉት ኮሚኒኬሽኖች አሉ። እነዚህም በደንብ ብዙ ጊዜ ስለምትሰማቸው ይሄንን ተርም አንደርስታንድ እንድታደርጉት ነው right? so half duplex በሚባልበት ጊዜ we have a transmitter እና receiver አለን። ግን ይሄ በአንድ ዋየር ነው ትራንስሚት እና ሪሲቭ የሚደረገው። ግን እዚህኛው ዲቫይስ ላይ ትራንስሚተርም ሪሲቨርም አለው፣ እዚህኛውም ዲቫይስ ላይ ሪሲቨርም ትራንስሚተርም አለው። ግን at one point either ይሄኛው ትራንስሚት እያደረገ ይሄኛው ሪሲቭ እያደረገ ነው፣ ወይም ይሄ ትራንስሚት እያደረገ ይሄ ሪሲቭ እያደረገ ነው ማለት ነው። so half duplex መሆን ይችላል ማለት ነው which is በሁለቱም ሳይድ መላክ ይችላል ዴታ። በሁለቱም ሳይድ ግን ዴታ ተላከ ማለት በአንድ ጊዜ ይሄኛውም እየላከ ያኛውም መቀበል አይችልም ማለት ነው። so full duplex ደግሞ ሲሆን አንደኛው ሳይድ እየላከ አንደኛው ሳይድ እየተቀበለ at the same time አንደኛው ሳይድም እየላከ the other side እየላከ ይሄኛው ሳይድ ደግሞ እየተቀበለም ሊሆን ይችላል ማለት ነው። so this is the part that like
አሪፍ የሚያደርገው ይሄንን ነው። ሶ አንደኛው ዲቫይስ እየላከም እየተቀበለ መሆን ይችላል ማለት ነው ራይት። ሶ ይሄንን አንደርስታንድ የምታደርጉት ሌላ አሁንም አርዲኖ ላይ አብዛኛውን ጊዜ ትክክለኛ ፕሮጀክት በምትሰሩበት ጊዜ በጣም ብዙ የሚያጋጥማችሁ ኮንሰፕት አለ እና ሁለት አርዲኖች ኮሚኒኬት አላደርግ ይሏቸዋል ወይም ማትላብና አርዲኖ ልታገናኙት ስትል አልሰራ ይላል ወይም ሁለት አርዲኖችን የሆነ ፕሮጀክት ኮሚኒኬት ታደርጓቸው ስትሉ አይግባቡም። ከአንደኛው ጋር ሜሴጅ ይመጣል አንደኛው ጋር ይመጣል አይደር በዩኤስቢ ወይም ደግሞ ይሄ አርኤክስቲኤክስ የሚባሉትን ዩአርት ተጠቅመን ኮሚኒኬት በምናደርግበት ጊዜ ሰው ባድ ሬት የሚባለው ኮንሰፕት እዚህ ጋር ነው የሚመጣው። ጀስት ቤዚክ ሲምፕል ሎጂክ ባድ ሬት ማለት ጀስት አንድ ቢት የሚሄድበት ታይም ማለት ነው። ለምሳሌ አሁን this is a very good example እዚህ ጋር ያለው ማለት ነው። አሁን 10 ፔጅ ኦፍ ቴክስት ብንለው 10 ፔጅ ኦፍ ቴክስት 100 ሲባዛ 25 ካራክተር አለው ብለን እናስብ። ኦልራይት ሶ እያንዳንዱ ካራክተር ደግሞ በ8 ቢት ሪፕሬዘንት መደረግ ይችላል አንዱ ካራክተር ማለት ነው። ኦልራይት ከዛ ራሱ ላይ ተጨማሪ ምን አለው በቀደም ያልኳችሁ አንድ ስታርት እና አንድ ስቶፕ ቢት አለ። ሶ ፎር ኢች ካራክተር the total number of bits are 10 ማለት ነው ለእያንዳንዱ ካራክተር። ለምን ኤ ካለን ኤን በባይነሪ እንቀይረውና ከፊት ለፊቱ ስታርት እና ኢንድ ቢት እንጨምርበታለን ማለት ነው። ሶ በባይነሪ ሪፕሬዘንት ስናደርገው በስንት ቢት ነው ሪፕሬዘንት የምናደርገው? በ8 ቢት። ባለፈው ትዝ ካላችሁ ከ255 በላይ ለአርዲኖ ሲግናል እንዳትልኩ ቫልዩ ስላችሁ ነበር አይደል? 255 ማለት ሌትስ አሁን እኔ 420ን በዚህ መንገድ መላክ ብፈልግ 420 በቢት ሪፕሬዘንት በሚደረግበት ጊዜ 420ን ሪፕሬዘንት ለማድረግ ከ8 ቢት በላይ ያስፈልገኛል ማለት ነው ሪፕሬዘንት ለማድረግ። 255 ማለት 8ኛዋ ቢት 2 raised to 8 256 ነው። ጀስት ሐሳቡን አንደርስታንድ እንድታደርጉት እንደዚህ አይነት ኮንሰፕት በሚመጣበት ጊዜ ሌሎች ቴክኒኮች አሉ ሞር አድቫንስድ የሆኑ ቴክኒኮች ስቲል ትልልቅ ቁጥሮችንም እንዴት ከአንደኛው ሳይክል ወደ ሁለተኛው ሳይክል እያስተላለፍን እንዴት ዴታ እንደምንልክ ባት the main concept is በ8 ቢት ዴታ ውስጥ ነው አሁን እያንዳንዱ ካራክተር ሪፕሬዘንት እየተደረገ ያለው ማለት ነው ራይት። ሶ ይሄ ሪፕሬዘንት ከተደረገና በ8 ቢት ከተላከ በኋላ 2 ቢት ይጨመርበታል ማለት ነው ስታርት እና ኤንድ። ሶ ለ100 ሲባዛ በ25 ካራክተር አንድ ፔጅ ነው 100 ሲባዛ በ25 እንትን ያለው ቢባል ወርድ 100 ወርድ በ25 ካራክተር ተብሎ አቨሬጅ ቢያስበው ነው። ሶ 25000 ቢት ፐር ፔጅ አለው ማለት ነው ራይት። ሶ ይሄ ፎር 10 ፔጀስ ሶ 25000 ለማለት ነው 25000 ቢትስ ጀነራሊ ይጓዛሉ ማለት ነው። ሶ ባድ ሬት አሁን እዚህ ጋር ምንድነው የሚመጣው? ሶ ባድ ሬት አርዲኖ ላይ መምረጥ ትችላላችሁ። ኤኒ ዩአርት ኮሚኒኬሽን የሚጠቀሙ ማይክሮ ኮንትሮለሮች ያንን ፊቸር አክሴፕት ማድረግ የሚችሉ ነገሮች እንደ ሴቲንግ this ፊቸር አላቸው ማለት ነው። ሶ ይህንን ፊቸር ባድ ሬት ሴት ማድረግ ትችላላችሁ። ደግሞ ኮመን ባድ ሬት የሚባሉት እነዚህ ናቸው እንግዲህ። ሶ አሁን 9600 ባድ ሬት እንጠቀም ብንል ሶ 25000 ቢትን በ9600 ብናካፍለው ስንት ሰከንድ ይፈጃል? 27 ሰከንድ ይፈጃል ይሄንን ዴታ ለማላክ ማለት ነው ራይት። ሶ ኢን ጀነራል ይሄንን አንደርስታንድ እንድታደርጉት ነው ቢት ፐር ሰከንድ ማለት ነው ወይም ቢት ፐር ሰከንድ የሚለካበት እንትን ማለት ነው ባድ ሬት ራይት። ሶ ኢንተርቼንጀብሊ ነው የሚጠቀሙት ግን ዋናው በአንደኛው ኮሚኒኬሽን ሳይድ ሴት የምታደርጉት ባድ ሬት በሚቀጥለው ሳይድ ካለው ባድ ሬት ጋር ሲሚላር መሆን አለበት። ይሄ ክሎክ የለውማ ክሎክ ስለሌለው ነው ገባችሁ? ክሎክ ቢኖረው ክሎኩ ያንን ኦኬ ሜሴጁ ጨርሷል አንደኛውን ፓርት አልቋል አላለቀም ለሚለው ሌላ ላይን ስለሌለው ይሄ የሚልክበት ፍጥነትና ይሄ የሚያነብበት ፍጥነት ማች ካላደረገ ሁሉ ነገር ይበላሻል ማለት ነው ራይት። ሶ ሃንድስ ኦን ኤክስፒሪየንስ ስትሰሩ ባድ ሬት በጣም ብዙ ጊዜ ይረሳል እና በጣም ብዙ ጊዜ ትራብል ሹት መደረግ ያለበት ነው። ኦልራይት ሶ እነዚህ ኮሚኒኬሽን ፕሮቶኮሎችን ለምን እንጠቀማቸዋለን ብለን በምናስብበት ጊዜ አንድ በጣም ቀላል ናቸው
ኮሚኒኬሽን ፕሮቶኮሉ እንዲሁ ሲታይ በጣም ቀለል ያለ ኮሚኒኬሽን ፕሮቶኮል ነው። ሁለተኛ በጣም ብዙ ሪሶርስ አለው። አይ ሚን ኢን አ ዌይ ላይክ ሁለት ዲቫይሶችን በዩአርት መንገድ ማገናኘት ከፈለጋችሁ አይከብዳችሁ። ኢትስ ሪሊ ኢዚ ማለት ነው፣ ዶክመንቴሽን ብዙ ስላለው። ኢቨን ዊዝ አርዲኖ ኢች ኔክስት ክላስ ላይ እነዚህም እንዳለ ያወራናቸውን ኮሚኒኬሽን ፕሮሰስ ላይ እናያቸዋለን። እንዴት ከአንደኛው ሳይድ ወደ አንደኛው ሳይድ እንደሚላክ ይህንን በምናይበት ጊዜ እንትን እንለዋለን። ኢንጀነራል ግን ኢትስ ኢዚ። ዲስአድቫንቴጅ ብለን ደግሞ ልናስባቸው የምንለው 9 ቢት ኦፍ ዴታ ብቻ ነው በአንድ የሚልከው። ቅድም እንዳልኳቸው 126ን ለመላክ ሌላ ሎወር ሌቭል ቴክኒክ መጠቀም አለብን ማለት ነው። ቤቶቹን ሺፍት ማድረግ፣ ሲግኒፊካንት ፊገሮችን መጠቀም፣ እንደዚህ ያለ ወደ ውስጥ እየገባ ይሄዳል። ግን እሱን እዚህ ጋር አምጥቼ ድንብል ማጨናነቅ ነው የሚሆነው። ግን you can refer ላይ ከ9 ቢት ዴታ በላይ ላይ ከሆን 2600 ሚሊዮን ቁጥር መላክ ብፈልግ እንዴት እልካለሁ ብላችሁ ሪሰርች መስራት ትችላላችሁ። and ከ10% ቅድም ያልኳችሁ እንደዚህ ነው። 10% እዚህ 9600 ከሆነ እዛም በ10% ልዩነት ውስጥ ቦድ ሬቱን ሲሚላር ማድረግ ይጠበቅባቸዋል ማለት ነው። ይሄ ምንድነው ለምንድነው እንደ ዲስአድቫንቴጅ የተጠቀመው? አንደኛው ዲቫይስ ሪድ የሚያደርግበት ፍጥነት ዲቫይሱ ላይ ባለው ክሎክ ስፒድ ይወሰናል። ሶ we're talking about አሁን IoT ላይ ያሰብን ከሆነ we're talking about የሆነ ሴንሰር ላይ ትንሽ የማይክሮ ኮንትሮለር እና ትንሽ በጣም በሜጋሄርዝ የሚንቀሳቀስ ክሎክ ቢኖረው እንዲ other device ደግሞ we have በጣም በጊጋሄርዝ የሚንቀሳቀስ እንትን ቢኖረው በሁለቱ መካከል ያለውን ቦድ ሬት የሚወስነው ትንሹ ነው ማለት ነው። ትልቁ ዲቫይስ መጠበቅ አለበት ማለት ነው። ትንሹ ዲቫይስ እስኪቀበለው ድረስ መጠበቅ አለበት። በዛ ፍጥነት መስራት አይችልም ማለት ነው። ይሄ እንደ አንድ ዲስአድቫንቴጅ ይወሰዳል ማለት ነው። ቦድ ሬታቸው ስፔሲፊክ ዲቫይሱ ላይ ያለውን ኬፓቢሊቲ ሪፕሬዘንት ያደርጋል ብለን ብናስብ ከጎን ሁለቱ ኮሚኒኬት በሚያደርጉበት ጊዜ ስሎወስት ኮሚኒኬተር በዛ ነው ማለት ነው ፍጥነቱ የሚወሰነው። ራይት ሶ ትራንስሚሽን ስፒዱ በዚህ ምክንያት ይቀንሳል ማለት ነው። ሶ ዴታ ትራንስሚሽን ቅድም አይ ቲንክ አስረድቼዋለሁ። ከአንደኛው ሳይድ ዴታ ይላካል፣ በፈር አለው፣ ይቀመጣል፣ ወደ ሁለተኛው ቢት ባይ ቢት ይሄዳል። ሲያልቅ ጨርሻለሁ ይላል ማለት ነው። ራይት ኦልራይት ዩአርት ኮሚኒኬሽን ላይ ጥያቄ ካላችሁ አይስከርሲ ላይ ከመግባታችን ዩአርት ኮሚኒኬሽን ላይ ጥያቄ ካላችሁ ክሊር ከሆነ ደግሞ ያው ታይፕ ኢት ኢን ቻት ኢንዲቪጁዋሊ ማለት ነው። ቻቱን እያየሁት ስላልሆነ እስቲ ለሚ ቼክ ቢካዝ ላይክ እስካሁን እንደሚታይልን ሰውን ዌይ ኮሚኒኬሽን ላይክ ከገባችሁ ኢዘር ጻፉ ወይም ደግሞ ካልገባችሁ ደግሞ you can either unmute yourself ወይም ደግሞ use the chat room ጥያቄ ለመጠየቅ ማለት ነው። All right. I think there's no question. Okay, thank you. Awesome. We got one from Hagar Tadessa. Good to know. Okay. All right. So I think it's clear, yes, well, hopefully. All right. So. All right. Now let's jump to like I2C communication protocols. ደግሞ ምን እንደናቸው ብለን እናስብ። right? I2 የተባለው ሁለት አይ ነው ያለው ኢንተግሬትድ ሰርኪዩት right? ኢንተግሬትድ ሰርኪዩት አይሲ አይደል? ኢንተግሬትድ ሰርኪዩት ኢንተግሬትድ ሰርኪዩቶችን እንዳለ ደግሞ የሚያገናኝ ኮሚኒኬሽን ፕሮቶኮል ሲሆን ኢንተግሬትድ ሰርኪዩት ይባላል። right? so ሲሪያል ኮሚኒኬሽን ፕሮቶኮል ነው። ሲሪያል ነው ማለት ምን ማለት ነው? ቅድም እንዳልኳችሁ በአንድ ላይን ውስጥ ዴታ ፍሎ ያደርጋል ማለት ነው። ከፓራሌል ይለያል ማለት ነው። ይሄ ኢምቤድድ ሲስተሞች ላይ በጣም ብዙ ጊዜ የምንጠቀመው አይነት ሲስተም ነው። ለምሳሌ if we have አንድ ኮምፒውተር ውስጥ if we have ዲቪዲ የሚያነብልን ሳይት ካለ በኮምፒውተር ማስረዳችሁ፣ ፍላሽ ሪደር ካለን
ስፒከር ማገናኛ ከፈለግን ወይም ፋን ካለን እነዚህ እንዳለ ከአንድ ኮሚኒኬሽን ሴንተር ትዕዛዝ ቢሰጣቸውና ኮሚኒኬት እናድርግ ብንል ይሄንን ነው የምንጠቀመው። ወደ ኋላ ስንመለስ የአርት ኮሚኒኬሽን ላይ between two devices ብቻ ነው ይሄ ኮሚኒኬሽን የሚሰራው። ላይ አንደኛው ለአንደኛው ብቻ ነው የሚልክለት ወይ ሁለቱም ሳይመልቴኒየስሊ እኩል እየተላላኩም ቢሆን ግን at specific time ከአንደኛው ዲቫይስ ወደ አንደኛው ዲቫይስ ብቻ ነው ኮሚኒኬሽን ያለው። አሁን let's think of a way of communicating ከአንድ በላይ የሆኑ ወይም ደግሞ 3 ወይም 4 ዲቫይሶችን ኮሚኒኬት እናድርግ ብለን ብናስብ የአርት ኮሚኒኬሽንን አንመርጥም ማለት ነው። alright የአርት ኮሚኒኬሽንን አንመርጥም። so if you understand እንደነዚህ አይነት ኮሚኒኬሽን መንገዶችን አንደርስታንድ የምታደርጉ ከሆነ for specific project communication የምትመርጡበትን reasoning background ይሆናቸዋል። this is the overall objective of this introduction, the communication protocols ማለት ነው right? so ቅድም እንዳየነው አንድ ላይን ብቻ ነበረው። አሁን ቅድም ትራንስሚተር እና ሪሲቨር ነበር አይደል? አሁን ደግሞ we have the master and the slave, right? the master and the slave. the master and the slave ተብሎ የተሰየመበት ምክንያት when it comes to the communication ከሪሲቨር ወደ ትራንስሚተር እና ከትራንስሚተር ወደ ሪሲቨር በሚልኩበት ጊዜ በሁለቱ መካከል ዴታ መላክ ሁለቱም ይችላሉ። ከዚህኛውም ወደዚህ ከዚህኛውም ወደዚህ። ማስተር የተባለበት ግን ምክንያት ይሄኛው ወደዚህ ዴታ መላክ ይችላል ግን አድሬስ ምናምን መምረጥ አይችልም። ለዚህ ነው ሌትስ ሴይ እንበልና አንድ 3 አርዲኖችን ከአንድ ማስተር አርዲኖ መቆጣጠር ፈለግን ብለን ብናስብ real life example እዚህ ጋር ባነሳላችሁ let's say we have an IOT based የሆነ smart house project ብዙ ጊዜ ስለሚሰራ smart house project አለ ብለን ብናስብ for example we have smart የሆነ door አለን በሪሞት ኮንትሮል የሚከፈት የሚዘጋ we have an air conditioning system አለን that automatically የቤቱን ቴምፕሬቸር ኮንትሮል የሚያደርግ by itself it's a system የራሱ ቴምፕሬቸር ሴንሰሮች አሉት የራሱ አክቹዌተሮች አሉ we can call them solenoid valves depending on the type of cooling ወይም ደግሞ ማሞቅ የሚጠቀምበት መንገድ we can call it fan we can call it any fluid በሌላ fluid እየተላለፈ heat exchange እንዲኖር ማድረግ whatever the technology there is a system of maintaining that condition of air እዛ ሩም ውስጥ ከዛ ደግሞ we have this lighting የመብራትና የሶኬቶችን ሲስተሞች እንዳለ የሚያዝ still system አለ so let's say ኦቨናችንን ሰክተን እንሄዳለን then we can የምንፈልገውን ምግብ ካስቀመጥን በኋላ then we can remotely trigger that plug and ምግባችን መሞቅ መጀመር ይችላል or ደግሞ ውሃ መክፈት መዝጋትም ሊሆን ይችላል anything we want to do this power ላይ የተገናኘን ነገር በሶኬት ደረጃ መቆጣጠር ይችላል አንድ ሲስተም ነው ይሄም ሰብሲስተም ነው and we have another subsystem ደግሞ መብራቶችን የሚቆጣጠር ላይቶችን የሚቆጣጠር ኤሌክትሪካል ኢንስታሌሽን ላይ አብዛኛውን ጊዜ የመብራት ላይን የሶኬት ላይን ለየብቻ ነው የሚዘረጋው so air conditioning isolation አላቸውና እነዚህ ሲስተሞች እንዳለ ኮንትሮል የሚያደርግ አንድ ማስተር controller አለን that's programmed by the user which have a user interaction input ያለው input የሚገባበት and an output ያለው where there is a screen ወይም ደግሞ ድምጽ ከዚህ ማስተር ዲቫይስ ጋር communicate የሚያደርግበት whereas as a system ግን it has different subcomponents air conditioning control የሚያደርግ ሲስተም አለው it has መብራቶችን control የሚያደርግ ሲስተም አለው it has ስማርት ዶሮችን ኮንትሮል የሚያደርግ ሲስተም አለው ብለን እናስብና እያንዳንዱ ሜንሽን ያደረግናቸው ሲስተሞች they have their own controller ያ controller we can call it whether Arduino ሊሆን ይችላል ARM based microcontroller this is what I want you to visualize እነዛን ኮንትሮለሮች የግድ መግዛት አይጠበቅባቸውም you can actually build them from scratch and program them
ዌዘር በአርዲኖ ወይም አርዲኖን ደግሞ አልጠቀምም ካላችሁ ዌዘር ፒክ ፕሮፌሽናል የሆኑትን ዌዘር አርም ማይክሮ ኮንትሮለሮችን ተጠቅማችሁ አርዲኖ ኮላስ ሜጋ ኮንትሮለሮችን ተጠቅማችሁ በሚፈልገው ስፔሲፊኬሽን በሚፈልገው ታስክ የሚፈልገውን ሜሞሪ ካልኩሌት አድርጋችሁ አዝ አን IoT ኢንጂነር ወይም አዝ አን ኤምቤድድ ዲዛይነር እያንዳንዱን ኮምፖነንት እያንዳንዱን ሲስተም ኮምፖነንት ዲዛይን ስታደርጉ ከማስተራቸው ጋር እንዴት ኮሚኒኬት ያደርጋሉ ብለን ስናወራ አሁን ከቀደሙ የአርት ኮሚኒኬሽን እና I2C ኮሚኒኬሽን መካከል የሚኖረው ልዩነት አንደኛውን ሲስተም ለምሳሌ እንበልና የላይቱን ኮንትሮል የሚያደርገውን ሲስተም ከሜን ሲስተሙ ጋር በዩአርት ኮሚኒኬት ብናደርጋቸው ያኛውም ዴታ ወደዚህ ይልካል ይሄኛውም ዴታ ወደዛ ይልካል ሶ እኩል ነው ሌቨላቸው ግን when we're talking about የኤር ኮንዲሽኒንጉንም የበሩንም የላይቱንም አንድ ላይ ኮንትሮል ስናደርግ ግን ሰብ ኮምፖነንቶቹ ስሌቭ ነው ተብለው የሚጠሩት ማለት ነው whereas ከሁሉም ጋር ኮሚኒኬት የሚያደርገው ፓርቲ ደግሞ ማስተር ይባላል ማለት ነው so this is the basic difference ይሄ ነው ዴታ እርስ በርስ አይላላኩም ማለት አይደለም there's two-way data communication አላቸው ይሄም ወደዛ መላክ ይችላል ያኛውም ወደዚህ መላክ ይችላል ማስተር ስሌቭ ሲባል ማስተር መላክ ይችላል ብቻ ማለት ሳይሆን ማስተሩ ስሌቭ ዲቫይስ ከሚባሉ ከሚመሳሰሉ ከአንድ በላይ ከሆኑ ኮምፖነንቶች ጋር ኮሚኒኬት ያደርጋል ማለት ነው right so ይሄንን ኮሚኒኬት በሚያደርግበት ጊዜ ይሄ this is just the term master እና slave የሚባለውን ይመለስላቸዋል right ይሄንን ካለፍን በኋላ we have ሁለት ላይኖች አሉ we have serial data line and serial clock line SDA እና ቅድም እንዳልኳችሁ UART communication በሚሆንበት ጊዜ ያለው communication መንገድ it's just በአንድ ላይን ውስጥ ብቻ ነበረ ወይም በአንድ ዋየር ውስጥ ብቻ ነበረ ያ ዋየር ከፊት ለፊቱና ከመጨረሻው ላይ have a start beat and end beat እና party beat የሚባል ይቀመጥለታል so መጀመሩና መጨረሱን እንዲያል whereas when we're talking about I2C communication ግን ሁለተኛ ላይን አለን ማለት ነው so ይሄ ሁለተኛው ላይን አንድ ዳይሬክሽን ነው ያለው ክሎኩን ጀነሬት የሚያደርገው ማን ነው ማስተር ነው ማለት ነው ስሌቮች ክሎክ ወደዚህ ጀነሬት ያደርጉ ክሎክ ማንበብ ነው የሚጠበቅባቸው ክሎኩን ጀነሬት የሚያደርገው ማስተር ነው ማስተሩ ነው ሁሉን ነገር ኦርኬስትሬት የሚያደርገው ራይት እንዴት እንደሚሰራ አይ ቲንክ ማየት እንችላለን ማለት ነው ይሄ አሁን ያወራሁት ነው ሶ ይሄንን እንዲያው ራይት አሁን እቺ SDA የምትባለው ላይ እንዴ ዴታ ላይኗ ላይ ብቻ ነው ሲላላኩ በእንደዚህ አይነት መንገድ ነው የሚላላኩ ፕሮቶኮላቸው ቅድም እንዳልነው መጀመሪያው ዴታ ሲላላኩ የነበረው UART ስታር ቢት ኤንድ ቢት እና ፓርቲ ቢት በቃ 3 ቢት ብቻ ነው የሚጨምረው whereas አሁን ግን since we're talking about I2C protocol ከአንድ በላይ ዲቫይሶች አሉ ስለዚህ የዲቫይሶቹ አድሬስ ከዛ በኋላ ደግሞ ድጋሚ ሁለተኛ ዴታ ፍሬም አላቸው ሶስተኛ ዴታ ፍሬም እያለ ይቀጥላል አሁን ይሄ ለምሳሌ የዲቫይሱ ዴታ ፍሬም ለምሳሌ ኮምፒውተሩ ከስክሪኑ ጋር ኮሚኒኬት ሲያደርግ ስክሪኑ has an address as an hardware ልክ እያንዳንዱ ኮምፒውተር ማክ ነምበር አለው እንደምንለው for that specific mac number generate የተደረገ IP number ነው available የሚያደርገው throughout the internet እና የሚገናኘው እንዳለው when we go down into the embedded system እያንዳንዱ ዲቫይስ ከማይክሮ ኮንትሮለር ጋር የሚገናኝ ዲቫይስ አድሬስ አለው ማለት ነው so ለስክሪኑ አድሬስ አለው ያ አድሬስ can take 7 up እስከ 10 ቢት ድረስ መያዝ ይችላል so ይሄንን ካደረግን በኋላ what's the type of communication so is it read ነው ወይስ write ነው read ነው ወይም write ነው ማለት ይሄንን በመናይበት ጊዜ this type of communication consider it a communication in between memories ብላችሁ አስቡት right so ይሄን ታይፕ ኦፍ ኮሚኒኬሽን የሚያደርጉ እንትኖች ራም አላቸው ውስጣቸው ማለት ነው there's a small ram so I2C ኮሚኒኬት የምናደርጋቸው ዲቫይሶች ራም ሊኖራቸው ይገባል ማለት ነው right ራማቸው ላይ ነው ይሄንን ዴታ የሚያስቀምጡት ወይም ከራማቸው ኢንፎርሜሽን ወደዚህ ይሄዳል ወይም ደግሞ ሪድ ሊሆን ይችላል ወይም ራይት ሊሆን ይችላል ይሄ እንግዲህ ይሄ ሁሉ ዴታ የሚጻፈው ባለፈው እንዳልኳችሁ read only memory ላይ ሲስተሙ ሲጀምር የሚጻፉ ኮዶች ናቸው በ0 እና በ1 የሚሄዱት amazing ቴክኖሎጂ እንዳለ በ0 እና በ1 ኢንፎርሜሽን እንደዚህ ፕሮሰስ እያደረገ ሲንክሮናይዝ የሚያደርገው ማለት ነው and we have an acknowledge bit እቺ acknowledge bit ማለት ደግሞ ከዛ የሚመጣልን ኦልራይት ዴታውን ሪድ ከማድረጌ ወይም ራይት ከማድረጌ በፊት the other party acknowledge ያደርገዋል ማለት ነው consider it more of a handshake kind of protocol
አድርገን እንየው ራይት ከእንትን ባክግራውንድ ከመጣችሁ ሜቢ ዌብ ዲቨሎፕመንት ወይም እንደዚህ አይነት ባክግራውንድ ካላችሁ ያኛው ስፔሲፊክ ሃርድዌር እዚህ ጋር ሜንሽን የተደረገው ሃርድዌር በአድሬሱ የተጠራው ሃርድዌር ዴታውን ለመቀበል ዝግጁ መሆኑን ወይም ደግሞ ዴታውን ለመስጠት ዝግጁ መሆኑን እዚህ ጋር ምን ያደርጋል አክኖሌጅ ሲያደርግ ደን የሚቀጥለው ቢት ይሄዳል then ይሄ can be memory address ሊሆን ይችላል እዛው ራም ውስጥ specific memory address so when we are talking about አሁን ለምሳሌ በቅድሙ ባልኳችሁ ሲስተም ውስጥ ለምሳሌ we have ከማስተር ኮንትሮለሩ ወደ አንደኛው ስሌቭ ኮንትሮለር ከአንደኛው ስሌቭ ኮንትሮለር የሚፈለግ ዴታ አለ ብለን እናስብ so ለምሳሌ ዩዘሩ የቤት ቴምፕሬቸር 45 ዲግሪ ሴንቲግሬድ እንዲሆን ፈልጋለሁ ብሎ ዩዘር ኢንፑት በሚያደርግበት ጊዜ then ከስክሪኑ ጋር I just want you to visualize every component right input keypad ነው ባለፈው keypadን አይተናል so that keypad is a hardware programmable የሆነ hardware ከዛ there is a screen with the user interface manual የሚያስመርጠው right 45 ዲግሪ ነው የመረጥኩት ብሎ 45 ዲግሪ እዛ ላይ አይቶ between set of options የሚመርጥበት ኢንተራክት የሚያደርግበት አውትፑት አለ so ያንን ካደረገ በኋላ 45 ዲግሪ ሴንቲግሬድ ነው ቴምፕሬቸሩ እንዲሆን የሚፈልገው ብሎ ለኤር ኮንዲሽን ሲስተሙ በዚህ ፕሮቶኮል ይልክለታል ማለት ነው so በዚህ ፕሮቶኮል በሚልክልበት ጊዜ ኤር ኮንዲሽኒንግ ሲስተሙ ደግሞ by itself በጣም ትልቅ ነው ለምሳሌ it has a temperature sensor right temperature sensor ራሙ ላይ ለምሳሌ ከአንደኛው እስከ ለምሳሌ 256 ኪሎ ባይት ከሆነ ራሙ 256000 ባለ 8 ቦክሶች አሉ ማለት ነው right ስለዚህ ሜቢ ከ2000 እስከ 3000 ያሉት ወይም ከ4000 እስከ any ነበር ከ1000 እስከ 8000 ያሉት usually መጀመሪያው ፕሮግራም ኢንስትራክሽኖች ነው የሚሆኑት ግን let's go down እና ከ4000 እስከ 8000 ያሉት የሴንሰር ዴታ የሚቀመጥባቸው ቦታዎች ናቸው ብለን እናስብ ከ1000 እስከ 2000 ደግሞ ያሉት የፕሮግራም ኢንስትራክሽን ዴታ የሚላክበት ነው so ይሄ ነገር ዴታ በሚልክበት ጊዜ ለአድሬስ ነምበሩ ኦልራይት የማን ነው የኤር ኮንዲሽኒንግ ሲስተም ነው ብሎ እዚህ ጋር ያውቀዋል ከዛ በኋላ ምን ማድረግ ነው የፈለገው ራይት ማድረግ ነው የፈለገው 45 ዲግሪ ሴንቲግሬድ ብሎ ዴታ መላክ ነው የፈለገው then ያ ኤር ኮንዲሽኒንግ ሲስተም ኦልራይት አም ሬዲ ላክልኝ ይሄንን ዴታ አለው ከላከው በኋላ ልክ በሚልክበት ጊዜ የሴንሰር ዴታ ስለሆነ የሴንሰር ዴታ ደግሞ ኦልሬዲ ይሄኛው ሴንትራል ሲስተም ዲዛይን ሲደረግ የኤር ኮንዲሽኒንግ ሲስተሙ ሴንሰር የሚያስቀምጥበት ሜሞሪ ሎኬሽን ይታወቃል ማለት ነው ሶ ለዛኛው ዴታ ነው የምሰጠው 45 ዲግሪ ብሎ ይሰጠው ይችላል ወይ ለኮማንድ ላይ ላለው ሜሞሪ ወይ ለሴንሰር ላይ የሚመጣው ወይ ፋን የሚያሮጥበት ሜሞሪ ላይ ተቀመጠው ሶ ያንን ካደረገ በኋላ አሁንም አክኖሌጅ ያደርጋል ሶ የምትፈልጉትን ሶፊስቲኬሽን እናንተን እዚህ ላይ መጨመር ትችላላችሁ ሶ ከዚህ በኋላ ያለው የእናንተ መብት ነው ማለት ነው ይሄንን ሜሞሪ እንዴት እንጠቀማለን ተጨማሪ አክኖሌጅ ቢት እንጨምር ምን በል የሚለውን እናንተ መጨመር ትችላላችሁ ሶ እነዚህ እንዴት ነው ሪፕሬዘንት የሚደረጉትን የሚለውን እናያለን አሁን ማለት ነው ሶ just in general ሐሳቡ ይሄ ነው just ሶ ቅድም እንዳልኳችሁ we have ይሄ ማለት ስታርት ነው ማለት ነው ሶ ቅድም እንዳልኳችሁ በዩአርት ኮሚኒኬሽን እና በአይስኩዌር ሲ መካከል ያለው ኮሚኒኬሽን ልዩነት ሳራላችሁ ቅድም እንዳወራ ነው the basic difference ያኛው በአንድ ላይን ነው ዴታ የሚሄደው ይሄ በሁለት ላይን ነው የሚሄደው ሶ የሁለቱ ላይን ኮምቢኔሽን ኢንፎርሜሽን ይሆናል ያኛው በቃ እንደዚህ ነው የሚሄደው right በቃ እንደዚህ ነው የሚሄደው whereas this one ግን ይሄኛውም አብሮት ይሄዳል ማለት ነው ሶ ይሄኛውም አብሮት በሚሄድበት ጊዜ እቺ ክሎክ ላይኗ 0 እና 1 በመትሆንበት ጊዜ አሁን ለምሳሌ ሃይ እና ሎው በሚሆንበት ጊዜ አረት ሁለቱ ሃይ በሚሆኑበት ጊዜ ስታርት ነው ብሎ አንደርስታንድ ያደርጋል ማለት ነው ሶ ይሄ በሆነ ቢት ውስጥ ሪፕሬዘንት ይደረጋል በሆነ ሳይክል ውስጥ then አንደኛው ደግሞ እዚህ ጋር ሃይ ይሆንና ይሄኛው ደግሞ እንደዚህ በሚሆንበት የሁለቱ ይሄ ኮምቢኔሽን ስቶፕ የሚለው መልእክት ይነግረናል right so acknowledgement የሚባለው ደግሞ እንደነዚህ አይነት በሁለቱ መካከል ያለው ሲሚላሪቲ እና ልዩነት ከዚህ ያለው ኢንፎርሜሽን አድሬሱ ነው ከዚህ አያችሁት ይሄ ደግሞ ማን ይነግረናል ኦኬ ሪድ እና ራይት የምትለው አለት መጣ ነው ሶ እዚህ ጋር አክኖሌጅመንት ድጋሚ ያለ ሶ ሁለቱ ዴታ አንድ ላይ ሆኖ ነው
ኢንፎርሜሽኑን የሚልኩት ማለት ነው። so it's not that complicated if you think about it. It's just coordinating በሁለቱ መካከል ያሉትን ኦን እና ኦፎች ኮኦርዲኔት አድርገን ለምንልከው ኢንፎርሜሽን አዲሽናል ሌየር ኦፍ ሶፊስቲኬሽን ጨመርንበት። so we can አድቫንቴጁ ምንድነው? ማልቲፕል ዲቫይሶች ኮኦርዲኔት ለማድረግ ማለት ነው። ራይት so basically ቅድም እንዳልኳችሁ ይሄ ነው ማስተራችን አለ and we have different slaveዎች አሉን። so በእነዚህ መካከል ያለው ኮሚኒኬሽን ይሄ ነው። so አድሬሱ የተጠራ ላይ ብቻ ነው የሚሄደው ማለት መልእክቱ አይደል? አድሬሱ የተጠራለትን ብቻ ለአድሬሱ ይሄዳል ማለት ነው። የመጀመሪያው አድሬስ የምትባለው አድሬሱ ይሄ የዚህ አድሬስ ይሄ ካልሆነ then ይሄ ጋር ያገናኘው ማለት ነው። ይሄንን ማን ነው የሚሰራው? እስቲ ማን ነው የሚሰራው? ይሄንን ኮኦርዲኔሽን የሚሰራው ማን ነው? anyone ማን የሚሰራ ይመስላችኋል? እየጻፋችሁ ከሆነ ፕሊዝ በድምጽ ብታወሩ ደስ ይለኛል ከስክሪኑ ላለመውጣት። anyone come on guys እንዴ እስኪ አንድ ሰው ቲንክ ይሄንን ኮኦርዲኔሽን ማን የሚሰራ ይመስላችኋል? መሳሳት ትችላላችሁ። ማን የሚሰራ ይመስላችኋል? ይሄንን ሲንክሮናይዜሽን ከአንደኛው ፓርት ወደ the master I think ኦኬ ፋቲማ ኦኬ ናይስ ያ ማስተር ነው። ማስተሩ ላይ ግን just አድሬሶቹ ብቻ ነው ያሉት። think of it this way ማስተሮቹ ላይ ያሉት አድሬሶቹ ብቻ ነው ያሉት። so በዛ አድሬስ መላክ ብቻ ነው የሚችለው። ይሄንን ኮኦርዲኔት የሚያደርገው it's the central processing unit, right? The CPU does all this coordination. whether ማስተሩ ላይ ያለው CPU does all this configuration. so ይሄንን alright ማስተር ይሄ ለዚህኛው ፔሪፌራል የሚሰጥ ነው ከተባለ ኮሚኒኬሽኑን የሚያገናኝልን ያኛው ሳይድ ነው ማለት ነው። right? and ይሄንን CPU ነው ስላችሁ CPU የሆነበት ምክንያት ምንድነው? because usually clock የሚመጣው ጀነሬት የሚደረገው ከCPU ነው። CPU kind of controls this on and off message. ስለዚህ ይሄንን ቪዥዋላይዝ እንዲያደርግ ያንዳንዱ አድሬስ ክሎኩን ሲንክሮናይዝ የሚያደርገው it's ማይክሮፕሮሰሰር ውስጥ የተቀመጠችው ከማይክሮፕሮሰሰር ስፔሲፊካሊ ሮም ውስጥ እንደ እንትን የተቀመጠው ኮድ ነው ይሄንን ኮኦርዲኔት የሚያደርገው። so this is basically what firmware means, all right? firmware ስትባሉ this is interact አያደርግም ከዩዘሩ ጋር ግን it's something that's handling all the hardware, you know. so yeah, I mean if we add operating system እዚህ ላይ ብንጨምርበት it's just an operating system ማለት ከዚህ ከታች ካለው kernel ደግሞ ማለት ከታች ያለው አሁን እኛ የምናወራበት ኮንሰፕት እነዚህን ሃርድዌሮች እንዳለ ሲንክሮናይዝ ሊያደርግልን የሚችለውን ነገር የሚሰጠን የሆነ ሚድልዌር ነገር አድርጋችሁ አስቡት። right? so somehow ወደ ኮንትሮለር ሌቭል ሲገባ እንደዚህ ነው። right? so ይሄንን አሁን በዚህ ዴብዝ እያወራን ያለነው እና በዚህ ውስጥ እየገባን ያለንበት ምክንያት because I2C communication ከአሁን በኋላ በምትመርጡበት ጊዜ you know what to expect. all right እነዚህ I2C communications ደግሞ already ዴታ ሺት የአርዲኖ ዴታ ሺት ላይ ብትገቡ I2C communicate የምታደርጉበት እንትን ያሳያቸዋል ማለት ነው። የI2C ፖርት አሁን ባለፈው አርዲኖን ስናያት ትዝ ካላችሁ አርዲኖ ውስጥ በጣም TX RX የምትል መፈለግ ትችላላችሁ ማግኘት ትችላላችሁ። alright I2C ደግሞ ከሆነ ምን ይላል? SDA እና SCL የሚሉ ፖርቶችን መፈለግ ትችላላችሁ። አናሎግ ፖርቶች፣ ዲጂታል ፖርቶች፣ ክሎክ፣ ማይክሮ ኮንትሮለር፣ ሜሞሪ። so አሁን እነዚህ ነገሮች ስታውቁ ነው ወደ ሮቦቲክስም ወደ IoT መሄድ የምንችለው። because if you grassroots የዚህ concept understanding ካላችሁና how everything is synchronized እና ይሰራል
የሚለው ሃይ ሌቨል አንደርስታንዲንግ ካላችሁ you don't need to be like ይሄ በጣም ውስጥ ገብቶ ፕሮግራመር መሆን አይጠበቅባችሁም። አሁን የምናወራቸው ነገሮች እንዳለ አልቀዋል፣ በቃ ተሰርተው በላይብረሪ ተቀምጠዋል። የአርት ኮሚኒኬሽን ሃርድዌር ፓርቱን ኮንፊገር የሚያደርግልን ላይብረሪ it has been there for the longest time። ብዙ ዶክመንቴሽን አለው፣ ምንም አያሳስባችሁም። ግን if you have a robot system ካላችሁ እና ሮቦት ሲስተማችሁ ውስጥ የናቪጌሽን ሲስተም ለብቻው ካለ፣ ለምሳሌ የሆነ አውቶኖመስ መኪና ከሆነ የናቪጌሽን ሲስተም ለብቻው አለ አይደለ? it has የስቲሪንግ ሲስተም ለብቻው አለው። it has ራሱ ኤር ኮንዲሽኒንግ ሲስተም ለብቻ ይኖረዋል። ኤንጂን ኮንትሮል ዩኒት ምናምን so everything እነዚህን እንዳለ ኮንትሮል የሚያደርግ አንድ ብሬን አለው። ያ ብሬን መኪና ሲበላሽ ሄደው ሰክተው ኢንፑት አውትፑት አገናኝተውለት they can program it እና ትራብል ሹት ማድረግ ይችላሉ። so the way this communication work አሁን ማወራላችሁን ኮንሰፕት አንደርስታንድ እንድታደርጉ ይሄዳል። በራስ መኪና ላይ ሲሆን ካን ፕሮቶኮል የሚባል ይሆናል። ግን basically it's just communication ማለት it's between devices ያለ information exchange። እነዚህ ዲቫይሶች information exchange ካላደረጉ it's really hard። ሴንሰሮች ስንላቸው ሮቦቲክስ ላይ ሴንሰሮች ራሳቸው ማይክሮ ኮንትሮለር ያላቸው ሴንሰሮች አሉ በራሳቸው ማለት ነው። አድቫንስድ የሆኑ ሴንሰሮች ለምሳሌ ሌዘር ሴንሰሮች በጣም most expensive የሚባሉ ሴንሰሮች እነሱ ናቸው። so ሌዘር ማፕ የሚያደርጉ ሴንሰሮች basically ባለፈው አንድ ጥያቄ ተጠይቄ ነበር፣ እንዴት ሴንስ ማድረግ እንችላለን የሚባለው። so if you think about a ሌዘር እንዴት ሴንስ ያደርጋል ማለት just ሌዘር ቢም የሚለቅና የቢሙን ሪፍሌክሽን የሚጠብቅ ከዛ በኋላ ሌዘሩን ቢሙን ሲለቅ ሞጁሌት የሚደረግ ቮልቴጅ አለው፣ ሪድ ሲደረግ ደግሞ የሚወጣ ቮልቴጅ አለው። እሱን ሪድ የሚያደርግ ማይክሮ ፕሮሰሰር አለ። ከዛ ሌዘሩን ይለቃል ይመለሳል። ከዛ ያ ሌዘር በጣም በፈጣን አርፒኤም ይሽከረከራል። ኦሬት በፈጣን አርፒኤም በሚሽከረከርበት ጊዜ ኢንቫይሮንመንቱ ላይ ካሉ ነገሮች ጋር ኮላይድ እያደረገ በአንድ ሳይክል ኢንፎርሜሽን ጋዘር ይደረጋል ማለት ነው። ያ በ3 ዳይሜንሽናል ስፔስ ላይ አሁን መሳል ተጀምሯል። like we have a laser sensor that actually sense ኢንቫይሮንመንቱን እና ቀጥታ ማፕ የሚያደርግ ይሄ ሴንሰር በራሱ ውስጡ የራሱ ኤሌክትሮኒክስ ኮምፖነንቶች አሉት። ሌዘሩን ኮንትሮል የሚያደርግ፣ ሪሲቨሩን ኮንትሮል የሚያደርግ፣ ወደ ማይክሮ ኮንትሮለሩ ኮምፔር አድርጎ ኮምፓራተር ሊሆን ይችላል ሲግናል የሚለክ ማይክሮ ፕሮሰሰሩ እሱን ደግሞ ሲግናል አድርጎ በእያንዳንዱ ሳይክል የመጣውን ሪፍሌክሽን ሪከርድ አድርጎ ዘን ማፕ የሚያደርግ ሲስተም ይኖረዋል። እያንዳንዱ እነዚህ በዚህ ፎርም ኮሚኒኬሽን ይገናኙና ለመኪና ዋና ብሬን ኢንፎርሜሽን ይልካሉ ማለት ነው። አሁን ያልኳቸው ኢንፎርሜሽን ያንን በሚልኩበት ጊዜ ምን አይነት ኢንፎርሜሽን ይጠቀም? ዩአርት ኢንፎርሜሽን ይጠቀም ነው? አይችልም። because ዩአርት የመኪናው ብሬን ቀጥታ ከሌዘር ሴንሰር ጋር ብቻ የተገናኘ አይደለም ወይ ከካሜራ ጋር ብቻ የተገናኘ አይደለም። alright so it has to be some controller እና ብዙ slave devices። ስለዚህ ወደ either I2C communication ይሄዳሉ ወይም ደግሞ ወደ SPI communication ይላሉ ወይም ወደ CAN communication ይላሉ ማለት ነው። so just basically this is why communication is crucial። አንድ ሲስተም ውስጥም ሊሆን ይችላል የግድ እንደ IoT አንድ ስማርት መኪናና አንድ ባለፈው እንዳወራ ነው የምንተኛበት አልጋ ሁለቱ ኮሚኒኬት ማድረግም ብቻ ሳይሆን እዛው መኪና ውስጥ ያሉት ሰብ ሲስተሞች ኮሚኒኬት ያደርጋሉ። there's a communication protocol between እዛ ሰብ ኮምፖነንቶች ውስጥ የራሱ we have this ስማርት አልጋና መኪናችን ኮሚኒኬት እንዲያደርግ ደግሞ የምንፈልግ ከሆነ እዚህ ሌየር ላይ then we can add some form of wireless transmission and ይህ ዋየርለስ ትራንስሚሽን አሁንም ተመልሶ ወደ ማይክሮ ኮንትሮለር ሌቭል ሲሄድ ግን ዋየርለስሊ ከማይክሮ ኮንትሮለር ጋር ኮሚኒኬት ማድረግ አትችሉ። has to be demodulated ከዛ በኋላ ወደ ባይነሪ ተቀይሮ በI2C ወይም ዩአርት ወይም ደግሞ በሚላቸው እንትን ይቀየራል ማለት ነው። right so አሁን እዚህ ጋር አንድ ማስተር አንድ ስሌቭ ነው ያየነው right so the second one is how about multiple master እዚህ ጋር አንድ ማስተር multiple slaves right so ይሄ I2 pull up ትባላለች። እቺ ራሱ ሪሎድድ ላይ በጣም የሚያጋጥማችሁ ብዙ ሰው የሚሰራው so አሁን ይሄን እንበልና ሴንሰር 1 ሴንሰር 2 አክቹዌተር 1 አክቹዌተር 2 እሺ ኢንፑት አውትፑት ሴንሰር 1 አክቹዌተር 2 ምናምን ናቸው ብለን እናስብ right እነዚህን እንዳለ ኮሚኒኬት ስናደርግ በፑል አፕ ሬዚስተር አስገብተን ነው የምንልከው። አሁን ይሄ
እዚህ ጋር ኖርማል ፕሬዘንቴሽን ስለሆነ እንደዚህ በስዕል ይቀመጣል። ግን እናንተ ደግሞ ስትሰሩ ይሄንን ዋየር በቃ ከዚህ የሚመጣውን ከማስተር የሚመጣውን ኤስዲኤ ላይን ማስተር ብላችሁ ዲፋይን ካደረጋችሁት ይሄንን እንዴት ወደ አክቹዋል ዋየር ትቀይሩታላችሁ የሚባለው this is hands on experienceአችሁ ይሄን ነው የሚሆነው ማለት ነው። so what's the wiring connection ይሄንን ፒን ከዚህኛው ፒን ይሄንን ፒን ከዚህኛው ፒን ከዚህኛው ፒን ከዚህኛው ፒን then ከዚህኛው ፒን አድርገን ከዛ በመካከል ሬዚስተር አስገብተን ከዛ this is where we give voltage የምንሰጠው እዚህ ጋር ነው። እዚህ ጋር ሌላ ፑል ዳውን ሬዚስተር አለን ወደዚህ ይመለሳል። ሁሉም እነዚህ ዲቫይሶች ተመልሰው አንድ ላይ ግራውንድ መደረግ አለባቸው። ግራውንድ ሲደረጉ ብቻ ሲስተም አንድ ላይ ሊሰራ የሚችል this is and master we have multiple slaves. all right so ቅድም ባልነው አሁን smart house application wireless አንጠቀም we can send this through I2C like communication protocol አሁን I2C communication range ምን ያህል ነው ወደ ፕራክቲካሊ ደግሞ ወደ መሬት ስንወርድ የምናደርገው right I2C communication ስትጠቀም range ምን ያህል ነው what's the type of wire መጠቀም ያለብኝ what's out there in the market I2C communication እስከዚህ ያህል range ድረስ የሚወስዱልኝ የምመርጣቸው ኮንትሮለሮች አርዲኖ ሊሆን ይችላል ወይም FPGA ሊሆን ይችላል or whatever like ፓወርፉል የሆነ ኮምፒውተር ሊሆን ይችላል so እነዚህ ኮምፒውተሮች ምን ያህል በዚህ ስፔሲፊክ ማቴሪያል ዴታ መላክ ይችላሉ በምን ያህል ፍጥነት ዴታ ይልካል how real time do I want my system to be responding to the inputs እንደነዚህ አይነት ነገሮችን ነው የምታዩት so this is a basic IoT inside a house so there's this misconception of thinking IoT is always connected to the internet of like the computers we know internet of things you know right so የግድ to the mass internet ሳይገናኝ በአፕሊኬሽን ሳይገናኝ አንድ ቤት ውስጥ ያሉ ኮምፖነንቶችን እና ቲንጎችን ፋኑን ከምን ጋር ካገናኘ IoT itself so እዛ ላይ በጣም ክሩሻል ነው ማለት ነው right we have multiple master multiple slave በሚኖርበት ጊዜ ደግሞ ልክ እንደዚህ ነው so አንደኛው እዚሁ ላይ እንጨምርላችሁ can be አንደኛው ማስተር ከዩዘሩ ጋር ኢንፑት እና አውትፑት የሚላላከው ሊሆን ይችላል and አንደኛው ማስተር ደግሞ ዩዘራችሁ የማያየው ግን ከውስጥ ሁሉንም ሲስተም ሲንክሮናይዝ የሚያደርግ ማስተር usually እንደዚህ አይነት አርኪቴክቸር አለ so በጣም ሞር ስራው ላይ የገባችሁ ስትሄዱ አርኪቴክቸር is the basic foundation of your system so how do you task break down አድርጋችሁ how can you like create system of components controllers sensors communication input outputs እነዚህን ዴታ እንደ ላይ ኮኦርዲኔት ማድረግ ይችላል ብላችሁ በብሎክ ዲያግራም መሰረት አርኪቴክቸሩን መስራት ትችላላችሁ so for example aircraft ውስጥ we can see like በጣም redundancy ያስፈልጋል because በጣም አንደኛው ሲስተም ፌል ካደረገ like ሁለተኛው ሲስተም ተከትሎ መስራት ይችላል so we have ሁለት ማስተር and actuator ለምሳሌ if you have seen the movie flight of something happened in the elevator ላይ የሆነ ነገር happen ካደረገ all the redundancies መቆም የለባቸውም that thing happened because that actuator was more of a mechanical actuator if it was an electrical actuator and if we have a computer system multiple redundancies ይሄንን ነገር happen እንዳያደርግ so if we're talking about that this specific actuator servo motor is connected with arat or source computer so you can just go and search aircraft control system architecture like you can see like the computers to the hardware level like source arat computers doing the same thing አንደኛው fail safe ሆኖ ማለት ነው so we have multiple masters and multiple slave systems so a communication can be an I2C communication. All right. So, do you have any questions? Do you have any questions? Any questions? You guys there? አላችሁ
አለ። yes alright አሁን ወደ ኤስፒአይ ካን ምናምን ብንሄድ በጣም ሌክቸር ይሆናል እና እስቲ ላይክ ፕሮሰስ ላይ በሁለት አርዲኖዎች መካከል አሁን ያወራነውን ዩአርት ኮሚኒኬሽን እንስራና አይ ቲንክ ይሄንን ክላስ ኮንክሉድ እናድርግ። እዛ የሚቀጥለው ላይ ስንመጣ then we can talk about iSquaresy እና SPI እና I'll mention some of the wireless communications እንግዲህ I mean ወደ IoT ነው ግን like ወደ wireless communication ያልሄድኩበት ምክንያት if you understand wireless communication and understand ብታደርጉት to work with a wireless sensor እነዚህን ተርሞች ካላወቃችሁ like you can't work with a wireless signal ከማይክሮኮንትሮለር ጋር አይግባባም unless there's a wired communication because it's an embedded device which is built from integrated circuit demo ካሉ have wires so አሁን if you want to add Bluetooth, Wi-Fi, LoRa, Zigbee ምናምን አይነት ኮሚኒኬሽኖችን መጠቀም የምትፈልጉ just read their data sheet እና their piece of technology it's an amazing science by itself ግን ከቴክኖሎጂያቸው ይወጣና that electrowave modulation demodulation የሚባለውን ፓርት አልፎ ዴታውን ልክ ሲሰጧችሁ በእነዚህ ፎርማቶች ነው የሚሰጧችሁ so you can read with communication device you can take the data እና ለምትፈልጉት ነገር መላክ ትችላላችሁ right so ቅድም ላልነው የቤት አውቶሜሽን ሲስተም የውጭውን በር ኮንትሮል ለማድረግ and we can have one Wi-Fi hotspot አድርገን ቤቱ ላይ ክሬት አድርገን we can make a multi-master system where we have air conditioning system lights power system ምናምን ብለን ከፋፍለን አንደኛው Wi-Fi ወይም ደግሞ like to the other world ወደ ኢንተርኔት የሚያገናኝ ማስተር አንደኛው ደግሞ ውስጥ ያሉትን ሲስተሞች ኮኦርዲኔት የሚያደርግ ማስተር ብለን ይህንን አርኪቴክቸር ሰርተን then we can design and can actually make money IoT why not እና አሁን የምናወራቸው ዲቫይሶች ኢንዱስትሪያል like አርዲኖን ካወቃችሁ አርዲኖ በጣም ብዙ ቫሪዬሽኖች አሉት same controller control የሚያደርጉት እስከ ዲኦ የሚባለው ኢንዱስትሪያል ሌቭል የሆኑ እንትኖች አሉ ስለዚህ like you can actually take contracts like I want you to be bold in that smart house system and as a startup ብትጀምሩት it's by itself it's huge industry ከውጭ ነው እንዳለ ጠቅላላ የሚመጣው ብዙ ቦታዎች አለ ያለው እና like this can be a thing like በዚህም ሳይድ እንድታዩ right so let's take at least 10 minutes ሰዓቱን ሄዷል let's take 10 minutes at least እንደሽመረፍና UART ፕሮሰስ ላይ ሲሙሌት እናደርገዋለን if you have any questions እዚህ ጋር ማውራት ትችላላችሁ right all right so let's take 10 minutes and let's be back at ከ50 ላይ የሚገናኝ 10 ከ50 ላይ የሚገናኝ we'll see that
Hey guys, አላችሁ? Hello. አለን hello. All right. Let's do this. Let's ጨርስና Yeah, we have few minutes ለመጨረስ, so hopefully yeah. So 4 minutes. Let's go. All right. So let me share my screen. Enter the window. ይታያቸዋል? ገና ሼር አልተደረገም። Yep, it's sharing አሁን ጉግል ሚት እያታየ ነው። አሁንስ ጉግል ሶፍትዌር ማለት ነው አይዲ ፕሮሰስ መጥቷል። ናይስ ኦልራይት ሶ ሌትስ ጀስት ዱ ሁለት አርዲኖችን እናምጣና ስክሪን ሶ አይ ቲንክ ትንሽ ላፈጣጥ ነው። ሶ ዊ ሃቭ አንድ አርዲኖ እዚህ ጋር አለን and let's put another one here. So what we want to do is በእነዚህ ሁለት አርዲኖች መካከል ኮሚኒኬሽን እንፈጥር ነው። ሶ ሲሪያል ኮሚኒኬሽን የሚያደርጉበት አርዲኖ ስፔሲፊኬሽን አላቸው። ሶ ፒን 7 ሁለት አርዲኖችን ኮሚኒኬት ማድረግ ይችላል በሲሪያል ኦልራይት። ሶ ሌትስ ጎ ፒን 7 ላይ መተን ፒን 7 እና ፒን 7ን አገናኘን። ኦልራይት ሶ here's the logic. on the አሪፍ ኤግዛምፕል አይቻለሁ ዩቲዩብ ላይ ቤዚክሊ ምንድነው የሚያደርገው እዚህ አርዲኖ ላይ ብሊንክ እንዲያደርግ እናደርገዋለን ወይም ለዲጂታል 7 እንትን እንሰጠዋለን ሃይ እናደርገዋለን። ዲጂታል ሲግናል ስንሰጠው ይሄንን ይቀበልና ይሄ አውትፑት ይኖረዋል። ይሄ ራሱ አውትፑቱ 7 አውትፑት ነው። so let's do an LED እዚህ ላይ እንምረጥና ኮምፖነንት LED እዚህ ጋር እንመርጣለን። ሶ ከዛ ግራውንድ እንሰጣለን። and we go back to component editing እንመርጣለን. then we have an output and connect this to the ground as well. so ሐሳቡ ምንድነው? እዚህ አርዲኖ ላይ ብሊንክ እንዲያደርግ እናደርገዋለን በዲጂታል 7 ላይ ይሄኛው ኤልኢዲ። ከዛ ይሄኛው ሲበራ ይሄኛው እንዲጠፋ፣ ይሄኛው ሲጠፋ ደግሞ ይሄኛው እንዲበራ ነው። so the main logic is ከዚህ አርዲኖ ሲግናል ልከን ይሄኛው አርዲኖ based on that signal there is an output ይሰጠው ማለት ነው። ኦልራይት ይሄንን ለማድረግ አርዲኖ አይዲያችንን እንከፍታለን። so let's go for ይታያችኋል አርዲኖ አይዲ all right let's go for example basics then let's go for the blink. all right blink example one እናት ይሄንን እንየውና
ከዛ this blink example ዲጂታል ስንት ነው output ዲጂታል 13 ነው እንደ እንትን ዲፋይን የሚያደርገው let's go full mode ያው ኤልኢዲ ፒን ሞዱን ኤልኢዲ ቢልቲን ይላል አይደለ ይሄንን እኛ የፈለግነው ፒን ስንት ላይ ነው 7 ላይ ነው አይደል 7 ነው ኤልኢዲ እንዲያበራልን የፈለግነው ኤልኢዲ ማብራት ማለት ዲጂታል ኦን ወይም ኦፍ ማድረግ ማለት ነው right so this code basically የሚያደርገው ምንድነው ኮድ የሚያደርገው ምንድነው 7 ፒን ሞድ 7 ማብራትና ማጥፋት በ1000 ሚሊ ሰከንድ ላይ ማለት ነው alright so ይሄንን ኮምፓይል እናድርገው then ይሄንን ኮምፓይል ካደረገልን በኋላ let's go hex ፋይላችን ጋር right let's copy this and let's go here program ፋይላችን ላይ let's paste this and okay now this is ready ከዛ በኋላ ለዚህኛው ደግሞ let's ከዚህ የተቀበለውን ይሄ አሁን 7 ላይ ብሊንክ አለው ማለት ነው ኤልኢዲ ማብራት ማጥፋት ይችላል በ1000 ሚሊ ሰከንድ ይሄንን ደግሞ ሲግናል ተቀብሎ ይሄኛው ኢንፑት ወስዶ ይሄኛው ሃይ ሲሆን ለዚህኛው እንዲያጠፋው ይሄኛው ሎ ሲሆን ደግሞ ይሄኛው እንዲያበራው ደግሞ እናደርግ right so for this one again you go to Arduino let's go for hello world then file go for examples like እንትን ስለሚሆነው ነው ኤግዛምፕሎች ዲጂታል ያቀሉታል አብዛኛውን ስራ digital input pull up and output የሚለው ይሄ this is a template for ዲጂታሊ ሲግናል ፑል አፕ ለመቀበል ማለት ነው በሲሪያል ለመቀበልና ለማስገባት ኦልራይት እዚህ ጋር በምንድነው ኢንፑት ፑል አፓችን ምንድነው 7 አይደል በ7 ነው የተቀበለው አውትፑታችን ደግሞ ከስንት ጋር ነው ከ6 ጋር ነው ያገናኘነው አይደል so የሴንሰር ቫልዩ ከ7 የሚመጣው አይ ከሆነ if sensor value no okay if sensor valueችን እዚህ ጋር ዲፋይን ተደርጓል አይደል sensor value ደግሞ ማለት እዚች ጋር ኢኒሻላይዝ sensor value ማለት ዲጂታል ሪድ ከማን ነው ይሄ ሁለት ኬት ነው የመጣው ዲጂታል ሪድ 7 ነው የሚሆነው ማለት ነው so እየተከተላችሁ ነው አይደል እየገባችሁ ነው ቤዚክ ነገር ነው ሲባል ከዛ በኋላ ልክ ከ7 የተቀበለው ሴንስ ሃይ ከሆነ ዲጂታል ራይት ለማ ለ6 አውትፑቱ ሎ ይሆናል ማለት ነው ያኛው ኦፍ ከሆነ ደግሞ ይሄኛው ሃይ እንዲሆን ያደርገዋል ማለት ነው ራይት ቤዚክ ምንም የለካውት ነገር የለም so ይሄንም let's do compile this compile እናድርገውና ሄክሳችን ጋር እንሄዳለን copy this we come here we paste all right so እንደዚህ ሲሆንባችሁ just come here እና እዚህ ጋር መምጣት ትችላላችሁ right all right let's simulate this all right እየሰራ አይደለም hold on compile ስናደርግ
where are the codes? Link እዚህ ጋር compare file and tools ላይ እንመጣለን። board Arduino ነው እዚህኛው እየበራ ነው። ያያችሁት ነው ይታያችኋል። ይሄ ኤልኢዲ ቀይ ሲሆን ምን ይሆናል? ይሄኛው ብሉ ይሆናል። ያያችሁት ነው። you see the logic? you see the logic? alright ይሄ ኤልኢዲ እየበራ ይሄ አሁን ጠፍቷል አይደል? ቀይ ኤልኢዲ ነው ብላችሁ አስቡ። ራይት ይሄ ቀይ ሲበራ ይሄ ምን ይሆናል? ግሪን ይሆናል። ይሄ ደግሞ ቀይ ሲበራ ይሄ ግሪን ይሆናል ማለት ነው። እሺ በስንት በ1000 ሚሊ ሰከንድ ልዩነት እዚህ ጋር ምንድነው የጻፍነው? ሰባትን ምን እንዲያደርጋት 7 ቀይ ሲሆን ይሄ ቀይ ይሆናል አይደለ? 7 ቀይ ሲሆን ይሄው እዚህ ጋር 60 ይሆናል እንትን ይሆናል። እዚች ጋር ማን እየበራ ነው? TX እየበራ ነው። let's go and እዚች ጋር መተን ሲግናል ጀነሬተር ምናምን ከሚሉት ውስጥ ቨርቹዋል ተርሚናል ብንወስድ ሲሙሌሽኑን ሁልጊዜ ስቶፕ ማድረግ አለባችሁ እንደዚህ እንዲሰራ። let's stop this. we need a virtual terminal እዚህ ጋር እናመጣና ከዚህ ምንድነው የምትመጣው? TX አይደል? let's communicate this TX with RX እናገናኘው። ከዛ let's simulate this ተርሚናሉ ላይ you see ይሄ ነገር እየመጣ ነው። 11100 so ማን ነው ይሄ? TX ማለት ቀጥታ ከዚህ የመጣውን ዴታ ነው የሚያነብልን ማለት ነው። እዚህ ጋር ገባችሁ? this is the virtual terminal ሁሉ ጊዜ የዚህ ተቃራኒ ነው እዚህ ጋር ይሄንን እያደረገ ያለው ማለት ነው። ገብቷችኋል የሰራሁት? anyone clear ነው አይደል? this is the simplest example. this can be as complicated as this being air conditioning system, this being the master. ስለዚህ based on any logic you can write እዚህ ጋር ሞተር ማድረግ ትችላላችሁ፣ እዚህ ጋር ሴንሰር ማድረግ ትችላላችሁ። በዚች ፒን ለዚህኛው ዴታ የምትፈልጉትን ልካችሁ ደግሞ based on that data you can add another logic and control and output. is it clear? የሰራሁት anyone? think ተጣጣሚ ሰዓት እንዳያልፍ ብዬ ነው ቶሎ እንትን ያደረኩት። አላችሁ? alright so የሰራሁት ክሊር ነው? any questions you have? እስቲ ጠይቁኝ። እንትኑ አናት ምናምን ከታች ዲሲ ነው እንደዚህ ነው ኤልኢዲ ኖርማል እንትኖች ናቸው እነዚህ ቀጭኖቹ አምፖሎች። ኤልኢዲ ማለት ቀጭኖቹ አምፖሎች ማለት ነው። ሪል ላይፍ ላይ ለመስራት አምፖሎቹን ከ330 ኦhm ሬዚስተር ጋር ማገናኘት አለበት አብዛኛውን ጊዜ። አሁን ፕሮሰስ ላይ ስለሆነ ነው እየሰራ ያለው። በሁለት አርዲኖችን በዚህ ኮሚኒኬት አድርገን ለመስራት ከፈለክ ለሁለቱ ሬዚስተር 330 ኦhm ማዘጋጀት አለበት። ራይት ኤልኢዲ ከ330 ኦhm ሬዚስተር ጋር ነው የሚገናኘው። እሱን ካገናኘ በኋላ ከግራውንድ ጋር ማለት ነው ላይ እዚህ ጋር ሬዚስተር ይገባል ማለት ነው። ገባ? ፑል ዳውን ሬዚስተር እዚህ ጋር ገብቷል አባባሉ? አሁን እዚህ ጋር ግን እንትኑ ብቻ ነው ኤልኢዲ ብቻ ነው። እሱ ኤልኢዲ ብቻ ነው። ምንም ታየው ኤልኢዲ ማለት ነው። አሁን እዚህ ጋር ሁለት ናቸው ኤልኢዲዎቹ ማለት ነው። ሁለት ኤልኢዲ ይሄ ኤልኢዲ 1 ነው፣ ይሄ ኤልኢዲ 2 ነው። ከዛ እዚህ ላይ የጻፉት አርዲኖ ኮድ ኤልኢዲ 1ን በፖርት 7 ተጠቅሞ ብሊንክ ያደርገዋል በ1000 ሚሊ ሰከንድ አይደለ? ከዛ the same ሲግናል ለማን ሰጠውት? ለአርዲኖ 2 በሲሪያል እንዲያነባ አደረኩት። ገባ? ከዛ ይሄኛው ሃይ ሲሆን ይሄኛውን ሃይ እንዲያደርገው ፖርት 6ን፣ ይሄኛው ሎ ደግሞ ሲሆን ይሄንን ሃይ እንዲያደርገው ፖርት 6ን ጻፍኩኝ ኮድ።
ስለዚህ ከዚህ የላኩት ዴታ እዚህ ውስጥ ይገባና እዚህ ውስጥ ከገባ በኋላ based on the logic output ይቆጣጠራል ሌላ output ማለት ነው which is LED number 2 ከዛ at the same time ይሄንን ድጋሚ ምን ማድረግ እችላለሁ ማንበብ እችላለሁ ማለት ነው አይደለ እዚህ ጋር ማንበብ እችላለሁ ማነበበት ኮድ ደግሞ የትኛው ነው ማነበበት ኮድ አያችሁት ሴንሰር print ln ምን ብያለሁ print sensor value ደግሞ ማን ነው already define አድርጌዋለሁ አይደል digital read 7 አይደለ digital read 7 እዚህ ጋር ያለው መቀየር ከፈለክ አውትፑቱን ሪድ ማድረግ የሚፈልግ ደግሞ ከሆነ አውትፑቱን ሪድ አደርጋለሁ ይሄ ሲሪያል ሞኒተር ማለት ፕሪንት አውት ማለት እዚች ጋር ማንድ በተን አለች እቺን ብነካት ኦኬ ኮም ስላልተገናኘ ነው እንጂ ሪሎርድ ላይ ሲሪያሉን ማንበብ ከፈለጋችሁ ይሄንን ነው የምትነኩት ኦሬት ሲሪያል ሞኒተር ከአክቹዋል ሃርድዌሩ ጋር ብታገናኙት ይሄንን ዲቫይስ ከአክቹዋል ሃርድዌሩ ጋር አገናኝታችሁ ይሄንን ማየት ከፈለጋችሁ አሁን እዚህ ጋር ቨርቹዋል ተርሚናል ላይ አይደለ ያያዩት ያሉት ሶ ይሄንን ዊንዶ የሚሰጣችሁ ቅድም ያሳያችሁ ጫፍ ላይ የነበረው በተን ነው ማለት ነው ሶ አሁን እዚህ ላይ you can add an input an output a sensor and an actuator and send a signal for another system with input output actuators and sensors and በሚቀጥለው ደግሞ we will create another Arduino here that sends data ለነዚህ and just controls them በi2c ደግሞ አድርገ ነው ማለት ነው alright clear ነው አባባሉ so if you follow up እስካሁን እና if you're really interested about the topic እና በደንብ ወደ ውስጥ የምትገቡ ከሆነ በጣም ብዙ ፕሮጀክቶች በአሁን ባላችሁ ነው ላይ ብቻ መስራት ትችላላችሁ I recommend you to do like an open source የሆኑ ፕሮጀክቶችን እንድትጀምሩ ምናምን to get your hands at least በሲሙሌሽን ቢሆን ካልሆነም ደግሞ ልክ እንዳልኳችሁ በአርዲኖስ ምናምን እና ኤክስፐሪመንት this is really ሃርድዌሩንም ብታመጡት በቃ ይሄንን ነው የምትሰሩት the only thing የምትቀይሩት ለአርዲኖ ፓወር ትሰጣላችሁ ለዚህ አይደል ይሄው ፓወር ራሱን የሰጠው ቅድም የተጠየቀው ጥያቄ ለአርዲኖ either በዚህ ፓወር እንሰጣለን or በዚህ ፓወር እንሰጣለን or በዚህ ፓወር እንሰጣለን አይደል ከዛ በኋላ ደግሞ የአርዲኖቹን ግራውንዶች እንዳላምጥተን አርዲኖንም አሁን ኤልኢዲዎቹ ብቻ ነው ግራውንድ የተደረጉት አይደል በኋላ ደግሞ ሪል ላይፍ ላይ የአርዲኖቹንም ግራውንድ ፒን አምጥተን ሁሉንም ማንጋዝ ሰበሰባቸዋለን እዚህ ላይ ሰበሰባቸዋለን ይሄን ካልሰራን አይሆንም ግራውንድ ካላደረግን አይሆንም ሞክሩና ያዩት the other thing reload ላይ በጣም ደግሞ የሚያስቸግራችሁ ምንድነው on the Arduino code baud rate-ን እዚህ ጋር ስንት ያደረኩት 9600 አይደለ አሁን ኖርማል ፕሮጀክት ከዚህም የምትልኩት አንዳሁኑ ዝም ብሎ ብሊንክ ሳይሆን ከዚህ ደግሞ አሁን ከሰባት አይደል አውትፑት የላኩት አይደል አሁን ደግሞ ከዚህ TX ደግሞ ብልክ ገባችሁ ከTX አሁን አውትፑቱን ነው ቀጥታ ለዚህ ኢንፑት ያደረኩት this is more of an automation type of thing software more of embedded ደግሞ ሲሆን ከTX transmission ከሚልከው ጋር ደግሞ እዚህ ላይ አምጥቼ ወደ RX ብልከው አይደለ ከTX ወደዚህኛው ደግሞ ወደ RX ብልከው የሁለቱን ቦድ ሬት ማመሳሰል አለብኝ ማለት ነው ሲሪያል ቢጊን የምትለው ኮድ እሱን ነው የምትሰራልን ማለት ነው so this is where serial begin ይላል አይደል so ለሁለቱም አሁን የመረጥኩት ቦድ ሬት 9600 ነው so ለሁለት I mean አሁን አውትፑቱን ስለሆነ ነው የሚሰማው ግን በRX TX ከሆነ በቅድሙ ያገናኛቸው then what we should do is ምን እናደርጋለን ቦድ ሬታቸውን አንድ እናደርጋለን ማለት ነው right this is a basic communication this is a basic serial communication ይሄ serial communication ነው UART communication ለማድረግ ክሊክ አያችሁ እዚህ ጋር እንዳነበብኳት TX RX የምትለውን እናንተም ከቲ ወደ RX ከሪሌክስ ወደ TX አገናኝታችሁ ሁለቱን ግራውንድ አድርጋችሁ አሁን አውትፑቱን ሃይና ሎው ነው የተቀባበልኩት ቶሎ ለማፍጠን ብዬ ነው እናንተ ደግሞ ምን ማድረግ ትችላላችሁ የምትፈልጉትን ዴታ መላክ ትችላላችሁ ማለት ነው alright alright please try to finish your assignment ሴንሰሮች ለመጨረስ ሞክሩ ኢንፑትስ ለማወቅ ሞክሩ አውትፑት
ተለማመዱ። አንዳንድ ሴንሰር አውትፑት ኢንፑት በቃ እነዚህ ነገሮች ተለማመዱ። ከዛ በአርዲኖ እናደርገው። ከዛ በኮሚኒኬሽን ደግሞ የዩአርት እና አይስኩዌርሲን ተለማመዱ። ከዛ ዋየርለሶቹን እንጨምርበታለን። አይ ቲንክ ይሄንን ከሰራችሁ ለአይኦቲም ለሮቦቲክስም በጣም ቅርብ ናችሁ ማለት ነው። ኔክስት ታይም ደግሞ እነዚህን ደግሞ ፊዚካል ዲቫይሳቸው ምን ምን ይመስላል የሚሉትን የመራሁን ኮሊዥን አቮይዳንስ ሮቦት ብንሰራ ኬት እናመጣዋለን ፋይሉ፣ ትሪዲ ፕሪንት የሚደረገው ፋይል ኬት ይገኛል፣ ምን ላይ ሞዴል ይደረጋል፣ ከዛ በኋላ እንዴት አክቹዋል ዲቫይስ ይሆናል ይሄ የምናወራው የሚለውን ደግሞ right? If you have any question, this is where you ask. Any questions? All right. የተማራችሁት ነገር እንዴት ነው? ክሊር ነው? የሚገባ ነገር ነው ወይስ ሌክቸር ይበዛዋል? ግን ያው አይ ቲንክ ሃንድዞን ኤክስፒሪየንሱን በራሳችሁ እጅ ብትለማመዱት ይሻላል ብዬ ነው እዚህ ጋር ስሰራ። እናንተም አብራችሁን ካልሰራችሁ ፖይንትለስ ነው ስሰራው ማየት። So that's why I focus on presentations. Is it clear? የተሰራው ነገር ግልጽ ነው? Process download ሳደርግ it requires password and now what should I do? ፕሮሰስን ባለፈው የተሰጠው ሊንክ አለ አይደለ? ከሱ ላይ ነው ያወረደው ወይስ ከየት ላይ ነው ዳውንሎድ ያደረጋችሁት? ፍሪ ቨርዥኑን ዳውንሎድ አድርጉት። ኦልራይት ፕሮፌሽናል ቨርዥኑ ላይ ብዙ እንትን የለውም። try to download the free version. Hold on, let me send you a link. ወይ እንትን ከዲሲሲ ከሆነ ያወረደችው ልክ እንትን ምንድነው ኤክስትራክት ስታደርገው ፓስወርድ ይጠይቃል እና 1 2 3 ነው ሜቢ እሱ ከሆነ እንደዛ። እሺ አንደኛው እሱ ነው 1 2 3 የሚለው ሞክሪ። ሁለተኛ ኢንጂነሪንግ ፕሮጀክትስ ላይ እዛ ላይ ኢንጂነሪንግ ፕሮጀክትስ ላይ try to follow this video እና እዛው ሊንኩም ዲስክሪፕሽኑ ላይ አለ ከየት ማውረድ እንደምትች ያኛው እሱ ያለሽ ከፕሪቪየስ ሊንኩ ቢካለ በዚህ ነው ሞክር right. Any other questions?
ask while practicing. Oh, thank you, man. Thank you. Thank you. All right. Anything to add? መጨመር የምትፈልጉት ነገር ካለ? Nice. 1, 2, 3 works. Perfect. All right, guys. I'll see you ማክሰኞ ስንገናኝ. We'll talk about SPI protocol እና ስለ wireless protocolዎቹ just ትንሽ እናወራለን. Different types. ከዛ እሱን እንደጨረስን then SPI እና I2C አትሊስት ይሄንን መቻል አለባችሁ። ሶ በእነሱ ኤክሰርሳይዝ እንሰራለን። ጊዜ ካለን then ዚግቢንም እንጨምርበታለን ወይ ብሉቱዝን ወይ ዚግቢን ከሁለት አንዱ ከዋየርለስ አንዱ መርጠን ሲሙሌት እናደርጋለን ማለት ነው። ስለዚህ just to wrap up እስካሁን ያለንበት we know about robotics in general termoቹን አውቀናል፣ ኮምፖነንቶቹን አውቀናል፣ when it comes to IoT አውቀናል። at least most common የሚባሉትን ሰርተናል አይተናል። so ካሁን በኋላ የሚሆነው ደግሞ communication ልክ ስንጨርስ I'll just show you as a DIY project. You don't have to write every code. መጻፍ አይጠበቅባችሁ። ይሄን ያህል ወይም ሁሉ ነገር ሞዴል ማድረግ አይጠበቅባችሁም። so GitHub እንዳለው ሁላ ለእንደነዚህ አይነት ፕሮጀክቶች ጌት ማግኘት ትችላላችሁ። ከነ ሙሉ ፕሮጀክቶች የሚለውን ከሜካኒካል ባዲ ጀምሮ ከዲዛይን ከኮድ ከፕሮቶታይፒንግ እስከ 3D ፕሪንቲንግ ድረስ ያለውን ፕሮሰስ አሳያችኋለሁ። ፈርምዌር ኬት ማግኘት እንደምትችሉ የሆነ ነገር ባያስቸግራችሁ እንዴት ፈርምዌር ውስጥ ገብታችሁ ኤዲት ማድረግ እንደምትችሉ እንደዚህ አይነት ነገር ሃይ ሌቭል አሳያችኋለሁ። I hope this is a good introduction enough for you to go in depth. so የራሳችሁን ሲስተም ዲዛይን ስታደርጉ ኦልሬዲ የተሰሩ ሲስተሞችን 3-4 ፕሮጀክቶችን ከሰራችሁ would be a template for you. like አዲስ ሲስተም መስራት ትፈልጉ you know where to find things እና ከዛ በኋላ በአንድ መጨረሻ ፕሮጀክት ክላሳችንን እንትን እናደርጋለን ማለት ነው። ስለ ሮስ ሮቦት ኦፕሬቲንግ ሲስተም እናወራለን ብዬ ነበረ and at the same time ስለ IoT stack እናወራለን ብዬ ነበረ። this is additional እንትኖች ናቸው ግን I don't think time የሚበቃን አይመስለኝም። ሮስን አንደርስታንድ ለማድረግ ሞክሬው ነበረ በ2 ሰዓት ውስጥ ግን needs ሲሙሌተርም የለውም። አብዛኛውን ጊዜ ሲሙሌተሩ ራሱ ሊነክስ ሲስተም ላይ ነው ያለው። so ራዝቤሪ ፓይን ፕሮሰስ ላይ ማድረግ እንደማይቻለው እና ሞር ኦፍ ያ ሲሙሌሽን ይሆናል እና I think ያ ደግሞ ሞር ወደ C++ ወደ ታች እየወረደ የሚሄድ ኮድ ነገር ስለሚበዛው I think በአንድ ሴሽን ውስጥ ምንም ልናደርገው የምንችል ነገር አይሆንም እና if you want to go in depth አሁን ያሉት ሪል ወርልድ ስራዎች እንዳለ በሮስ ነው እየተሰሩ ያሉት። ኢንዱስትሪያል ነው ብላችሁ ሮስ ቱ ኢንዱስትሪያል የሚባሉ ለቀዋል። ዲስሎዝ ኤኒ የምታያቸው ሮቦት አርሞች አትላስ ያ ግን አለው ለሮስ ሲሙሌተር አለው ግን ይሄ ሮቦት ዶግ ሮቦት አርሞች እንዳለ run የሚያደርጉት በሮስ ነው። so if you're really interested in the mechatronics robotics ኤረና ላይ በደንብ መግባት የምትፈልጉ ከሆነ highly recommend you to start studying ROS. Yeah. All right, guys. What shall we expect at the end of this class? Any project መስራት ትችላላችሁ is my expectation. Any embedded I mean ከራሳችሁም ባይሆን ኦፕን ሶርስ የሆኑ ፕሮጀክቶችን እንዳለ የሚያጋጥማችሁ ነገር እንዳለ ትራብል ሹት ያደርጋችሁ መስራት ትችላላችሁ። አንድ ሁለተኛ ደግሞ you can combine things ኦፕን ሶርስ የሆኑ የተሰሩ ነገሮችን ወስዳችሁ you can combine them እና ወደ ራሳችሁ ትዊክ ማድረግ ትችላላችሁ። so የሆነ ቢልዲንግ ብሎኮችን ወስዳችሁ you'll be a system architect ነገር you can start doing ልክ እንዳልኳችሁ IoT project መስራት ትችላላችሁ። you know about sensors, you know about the communication protocols መርጣችሁ መስራት ትችላላችሁ። any robotics መስራት ትችላላችሁ እዛ ላይ ከተመረጠ ውስጥ ከዛ I mean መስራት ትችላላችሁ። already የተሰራው ነው የምላችሁት because እናንተ እንደ አዲስ ለመስራት at least
it takes an experience to be honest የሆነ ያህል ጊዜ በዚህ ፕሮሰስ ይሄንን ከተማራችሁ በኋላ ኤክስፒሪየንስ ካደረጋችሁ በኋላ ይሻላል በራሳችሁ ዲዛይን ለመስራት ግን እሱንም መጀመር ትችላላችሁ ምንም ችግር የለውም የኔ ራውት ያኛው ስለነበረ ነው የተሰሩትን መድገም ስለነበረ ነው so you should expect yourself to be capable of interfacing a sensor running an actuator designing a user interface on a screen communicating between systems communication between systems build ማድረግ and yeah this is my expectation at least እና ምን actual project እንሰራለን ከሆነ ደግሞ ያልከው expectationን እስቲ next time እስቲ እናንተም ሐሳብ ይዛችሁ ነው ይሄን ፕሮጀክት እንስራ ብላችሁ ሐሳብ ይዛችሁና እኔም እመርጥላችኋለሁ አስመርጣችኋለሁ Alright guys መልካም ዊኬንድ ይሁንላችሁ I'll talk to you ማክሰኞ